ሰላም ሰላም፣ ጤና ይስጥልኝ ውድ የቻናሌ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? እንኳን ወደ ዲጂታል ወርልድ ዩቲዩብ ቻናል በሰላም መጣችሁ እያልኩኝ ዛሬ ደግሞ አዲስ ቪዲዮ ይዤላችሁ መጥቻለሁ። ጂኦግራፊ ኦፍ ኢትዮጵያ ኤንድ ዘ ሆርን ኦፍ አፍሪካ የሚለውን የፍሬሽማን ኮርስ ወይም ኮመን ኮርስ ለናቹራል እና ለሶሻል ተማሪዎች የሚሆነውን ወይም ለአንደኛ ዓመት ተማሪዎች ኮመን ኮርስ የምትወስዱትን ጂኦግራፊን ቪዲዮ እየሰራሁ እገኛለሁ። ዛሬ ይዤላችሁ የመጣሁት ቻፕተር ቱ ፓርት ቱ ላይ ይሆናል። 2.4 ጂኦሎጂካል ፕሮሰስ ኤንድ ዘ ሪዛልቲንግ ላንድ ፎርምስ ኦፍ ኢትዮጵያ ኤንድ ዘ ሆርን ይላል እና ያው ቪዲዮውን ስትጀምሩ ከዚህ በፊት ሳብስክራይብ አድርጋችሁ ቤተሰብ የሆናችሁ ላይክ ኤንድ ኮመንት በማድረግ ጀምሩ። እንዲሁም ደግሞ ለሌሎችም እንዲዳረስ የተለያዩ የፌስቡክ፣ የቴሌግራም ማንኛውም የምትጠቀሙ ሶሻል ሚዲያ ላይ ፖስት በማድረግ ተባበሩ። ሊንኩን ከኮመንት ሴክሽን ላይ አስቀምጥላችኋለሁ። እንደዛ በማድረግ ጀምሩ እና ደግሞ አዲስ ቤተሰብ የሆናችሁ ደግሞ ሳብስክራይብ በማድረግ የኖቲፊኬሽን በተኗን በመጫን ጀምሩ እላለሁ። አመሰግናለሁ። አሁን ቀጥታ ወደ ቪዲዮችን እንገባለን። 2.4 ጂኦሎጂካል ፕሮሰስ ኤንድ ዘ ሪዛልቲንግ ላንድ ፎርምስ ኦፍ ኢትዮጵያ ኤንድ ዘ ሆርን ይላል። እሺ አሁን ቀጥታ ስንጀምር አክቲቪቲ 2.1 ይላለ ዲስቲንግዊሽ ቢትዊን ኢንዶጀኒክ ኤንድ ኤግዞጀኒክ ፕሮሰስ። ይሄኛውን ቪዲዮ ያለው ጽንሰ ሀሳብ እንዲገባችሁ ፓርት ዋን ላይ የሰራሁትን ቪዲዮ መጀመሪያ የታችሁ ብትጀምሩት ጥሩ ነው። ዲስቲንግዊሽ ቢትዊን ኢንዶጀኒክ ኤንድ ኤግዞጀኒክ ፕሮሰስስ አይተናል በፓርት ዋን ቪዲዮ ላይ። ዋት አር ዘ ሜጀር ጂኦሎጂካል ፕሮሰስ ኢን ዘ ሪዛልቲንግ ላንድ ፎርምስ ኦፍ ኢትዮጵያ ኤንድ ዘ ሆርን ኢን ኢች ኢራ የሚለውን ደግሞ አሁን እናያለን ማለት ነው። ጥያቄዎቹ አክቲቪቲዎችን እንደዚህ ጥያቄውን ቢያንስ ባትመልሱት እንኳ አይታችሁት ለመግባት ሞክሩ። ስለዚህ አሁን ስንጀምር ምንድን ነው የምናደርገው? አንድ በአንድ ኮንሰፕቱን እያየን ለመሄድ እንሞክራለን። እሺ ዘ ፕሪ ካምብራን ኢራ ጂኦሎጂካል ፕሮሰስ 4.5 ቢሊዮን ይርስ አብቱ 6 ሚሊዮን ይርስ ኤጎ መሬት ከተፈጠረች ከ4.5 ሚሊዮን ዓመት እስከ 600 ሚሊዮን ዓመት የነበረውን ኢራ እናያለን ማለት ነው። ስለዚህ ዘ ፕሪ ካምብራን ኢራ ከቨርስ 5 ኦቨር 6 ኦፍ ዘ እርዝስ ሂስትሪ የመሬትን ሂስትሪ ወይም መሬት ከተፈጠረች 4.5 ሚሊዮን ዓመት ሆኗታል እያል ነዋ። ስለዚህ የዛን የ4.5 ሚሊዮኑን አምስት ስድስተኛውን ታይም የሚሸፍነው ማን ነው? ፕሪካምብራን ኢራ ነው ማለት ነው። ስለዚህ ዲው ቱ ኢትስ ሪሞት ኢን ታይም ማን ዋት ዘ ፕሪካምብራን ኢራ ኢዝ ሪሞትነስ ኢን ታይም ኤንድ ዘ አብሰንስ ኦፍ ዊል ፕሪዘርቭድ ምን ፎስልስ እሺ አወር ኖሌጅ ኦፍ ዘ ኢቨንትስ ኢዝ ሊሚትድ። አሁን ለጊዜው በጣም ረጅም ነው። ባለፈ እንዳየ ነው መሬት ከተፈጠረች ከአንድ ቢሊየን ዓመት በኋላ ነው ይሄ ብዝሃ ህይወት ምንለው ነገር እንስሳት፣ እጽዋት እኛንም ጨምሮ ምን ማለት መኖር የጀመርነው ብለን አይተን ነበር እና ያ ታይም ደግሞ በጣም ረጅም ጊዜ። ስለዚህ በዚህ የጊዜ ርዝማኔ ምክንያትና እንደገና ደግሞ መሬት ላይ ምኖች የሉም ነበር። እነዚህ የእንስሳት የእጽዋት ወይም የተለያዩ እንትን ቅሬታ አካላትን ምን አይሉም ነበር፣ አይገኙም ነበር። ስለዚህ በዚህም ምክንያት ምን ሆኗል ማለት ነው በፕሪካምብራን ኢራ የተከናወኑ ድርጊቶች ለማወቅ ምን ሆኗል ማለት ነው አስቸጋሪ ሆኗል። ኔቨርዘለስ ሰም ጀነራል ዲስክሪፕሽንስ ኦፍ ዘ ሜን ጂኦሎጂካል ፕሮሰስ ካን ቢ ሜድ። ነገር ግን ይህም ቢሆን ሁሉ ምንድነው በጣም ሜን ጂኦሎጂካል ፕሮሰሶች ግን በዚህ ኢራ ምን ብለዋል ተከናውነዋል። ምን ምን ነበሩ? አሁን እናየዋለን ማለት ነው። ዘ ሜጀር ጂኦሎጂካል ኢቨንት ኦፍ ፕሪካምብራን ኢራ ወዝ ዋት ኦሮጀነሲስ ይባላል። ዘ ሜጀር ጂኦሎጂካል ኢቨንት ኦፍ ዘ ፕሪካምብራን ኢራ ወዝ ኦሮጀነሲስ። ጥያቄ ላይ አሁን ዊች ዋን ኦፍ ዘ ፎሎዊንግ ኢዝ ዘ ሜጀር ፕሪካምብራን ኢራ ዊች ዋን ኦፍ ዘ ፎሎዊንግ ኢዝ ዘ ሜጀር ጂኦሎጂካል ኢቨንት ኦፍ ዘ ፕሪካምብራን ኢራ ተብላችሁ በመልቲፕል ቾይስ ወይም በማችንግ ምናምን ብትጠየቁ ምን ብላችሁ ነው የምትመልሱ? ኦሮጀነሲስ ይሆናል ማለት ነው። አስ ኤ ሪዛልት ዘ ላንድ ወዝ ሳብጀክቱ ኢንተንስ ፎልዲንግ። በዚህን ሰዓት መሬት ምን በምን በፕሪካምብራን ኢራ ጊዜ መሬት በምን ተጠቅጣ ነበር? ወይም የመሬት ውጤቶች በብዛት ምን ነበሩ? ፎልዲንግ ነበር ማለት ዚስ ወዝ አኮምባይንድ ባይ ዘ ኢንትሮሲቭ ኢግነስ አክቲቪቲ። ኢንትሮሲቭ ኢግነስ አክቲቪቲ ይሄ ምንድን ነበር? ይሄ እንትን ስትማሩ ስለ አለቶች ምናምን ስትማሩ እንደምታውቁት ኢንትሮሲቭ ኢግነስ አክቲቪቲ የሚባል አለ። ዚስ ሪዛልት ወዝ ዘ ፎርሜሽን ኦፍ ዘ ሂውጅ ማውንቴን
ሬንጅስ። አዎ ይሄ ኢንትሮስ ቢግነስ አክቲቪቲው በፕሪካምብራን ኢራ ጊዜ የምንፈጥሮ ነበር። ሂውጅ ማውንቴን ሬንጅስ፣ አዎ ትልልቅ ተራሮች እንዲፈጠሩ አድርጓል ነው። ኢንቢትዊን ዘ ኦሮጆኒክ ፔሪድ አፍተር ዘ ላስት ኦሮጆነሲስ ዜር ዌር ሎንግ ፔሪድ ኦፍ ደኑዴሽን። አዎ ይሄ የደለል ክምችት ወይም የአፈሮች መከማቸት ልንለው እንችላለን። እሱ ምን ብሎ ነበር? በጊዜ ሂደት ቀስ እያለ ቀስ እያለ ምን እያለ ሄደ? ከመሬት ወለል ከፍ እያለ ከፍ እያለ መሄድ ጀምሮ ነበር ነው። ዊች ፋይናሊ ሪዲዩስስ ዚስ ማውንቴንስ ቱ ዘኔ ኒር ሌቭል ፓነፕላይንድ ሮክ ሰርፌስስ። ወደ ፓነፕላይንድ ሮክ ሰርፌስ ምን ብሎታል? ቀይሮታል ነው። ዚስ ሌቭልድ ሰርፌስ ወዝ ላተር ኢን ዘ ሜሶዞይክ ኤንድ ሴኖዞይክ ኢራ ከበርድ ባይ ያንግ ሮክ ፎርሜሽንስ። ይሄ ነገር በቂ ቀስ እያለ በሂደት በሜሶዞይክ እና በሴኖዞይክ ኢራ ምን ፈጥሯል ነው? ይሄ ደኑዴሽን የምንለው ፕሮሰስ ምን ሆኖ ያንግ ሮክ ማውንቴንስ እንዲፈጠር አድርጓል ነው። ዜርፎር ኢን ሞስት ፓርትስ ኦፍ ኢትዮጵያ፣ በዚህ ምክንያት አብዛኛው የኢትዮጵያ ክፍል ኢን ሞስት ፓርትስ ኦፍ ኢትዮጵያ ሮክስ ቢሎንጊንግ ቱ ዚስ ኢራ። በአብዛኛው ኢትዮጵያ ውስጥ የምናያቸው አለቶች አሉ። እነዚ አለቶች አብዛኞቹ የተገኙት በማን ኢራ ነው ይላል? በዚህ ኢራ፣ በፕሪካምብራን ኢራ ነው ይለናል። ስለዚህ ኢራ አር ፋውንድ ቤንዝ ኦል አዘር ሮክስ ፎርሚንግ ዘ ቤዝመንት ሮክስ። ምንድን ነው የሚለን? በኢትዮጵያ ውስጥ ያሉ አብዛኞቹ ሮኮች የተፈጠሩት በፕሪካምብራን ኢራ ነው። አር ፋውንድ ቤንዝ ኦል አዘር ሮክስ ኤንድ ፎርሚንግ የቤዝመንት ሮክ ሲንስ ዘይ ሃድ ቢን ሳብጀክት ቱ ፕሬጀር። ይህም የሆነበት ምክንያት ምንድ ነው? በፕሬጀር በግፊት አማካኝነት ሂት ፍሮም ኦቨርላይንግ ዌት ኤንድ ዘ እርዝ ሞመንትስ ፎልዲንግ ኤንድ ኦሮጆነሲስ ኤንድ ኢንትሮሲቭ ኢግነስ አክቲቪቲ። ሶ ዘ ኦሪጂናል ሮክስ ቦዝ ሴድመንታሪ ኤንድ ኢግነስ ሮክስ ዌር አልተርድ ኢንቱ ሜታሞርፊክ ሮክስ ኦፍ ኤቫሪንግ ስቴጅስ ኦፍ ሜታሞርፊዝም። አሁን ኦሪጂናል ሮኮች የምንላቸው ለምሳሌ ሴድመንታሪ ሮክ ዝቅጠት አለቶች የምንላቸው እና ኢግነስ ሮክ የምንላቸው አለቶች ቀስ በቀስ ወደ ምን ይቀየራሉ? ወደ ሜታ አልተርድ ሚንስ ቼንጅ ኢንቱ ማለት ነው፣ ወይም ደግሞ ሞዲፋይድ ኢንቱ ሜታሞርፊክ ሮክስ ኦፍ ቫሪንግ ስቴጅስ ኦፍ ሜታሞርፊዝም። ግን ወደ ሜታሞርፊክ ሮክ ሲቀየሩ ዳይሬክትሊ አይደለም፣ በጊዜ ሂደት ነው ማለት ነው። ስለዚህ እሱ ስቴጅ ምንድን ነው? የተለያየ የሜታሞርፊክ ስቴጅን ያልፋሉ ማለት ነው። ምኖች? ሴድመንታሪ ሮክ እና ኢግነስ ሮክ ወደ ምን ለመቀየር? ወደ ሜታሞርፊክ ሮክ ለመቀየር። ሲንስ ዚስ ዘ ሴም ፕሮሰስ ሃቭ አንሎድ ሚነራላይዜሽን ኤንድ ክሪስታላይን ፎርሜሽን ዘ ሮክስ አር ኦልሶ ኮሌክቲቭሊ ዲስክራይብድ አስ ክሪስታላይን ሮክስ። እንደገና ሜታሞርፊዝም የሚባለውን ሂደት ካለፉ በኋላ ዚስ ዘ ሴም ፕሮሰስ ሃቭ አንሎድ ሚነራላይዜሽን ይካሄዳል። ከዛ እንደገና ክሪስታል ፎርሜሽን አለ። ከዛ በኋላ ዘ ሮክስ አር ኦልሶ ኮሌክቲቭሊ ዲስክራይብድ አስ ክሪስታላይን ሮክስ ተብለው ይገለጻሉ ነው። ዘ ፕሪካምብራን ሮክስ እዚህ ጋ ነኝ። ዘ ፕሪካምብራን ሮክስ አር ኦቨርላይድ ባይ ረሰንት ሮክስ ፎርሜሽንስ። ይሄ አሁን ረጅም ጊዜ ወይም ረጅም እድሜ ያላቸው አለቶች የተፈጠሩት በማን ነው? ነው በፕሪካምብራን ኢራ ጊዜ ነው። ሃውኤቨር ሰች ሰርፌስ ሮክስ ከቨሪንግ 25% ኦፍ ዘላንድ ማሶ ዘከንድሪ። ነገር ግን ቢሆንም ሁሉ እነዚህ እስካሁን ያየናቸው አለቶች የሚሸፍኑት የኢትዮጵያን ምድር የሚሸፍኑት ስንት ፐርሰንቱ ነው? 25% ነው ማለት ነው። እሺ they are found exposed in the following areas እነዚህ አሁን ያየናቸው አለቶች በጣም በሰፊው የሚገኙበት ስፔሲፊክ የሆኑ ኢትዮጵያ ውስጥ የሚገኙ ቦታዎች አሉ። አንድ ባንድ እያየናቸው እንሄዳለን ማለት ነው። ኢን ዘ ኖርዘርን ፓርት በሰሜኑ ክፍል ስናይ ዌስተርን ሎላንድስ የምዕራብ ዝቅተኛ ቦታ ምንለው? ፓርትስ ኦፍ ኖርዘርን ሴንትራል ትግራይ። አሁን ምንድን ነው የትግራይ ሰሜኑ ክፍልና ማዕከላዊ ክፍሉ ላይ እነዚህ ምንድን ነው አሁን ሴድመንታሪ ሮክ ክሪስታላይን ሮክ ያልናቸው አለቶች ምን ይላሉ ይገኛሉ ነው። ለምሳሌ የመጀመሪያ ኤ ላይ ብለን ስናይ ኢን ዘ ዌስተርን ፓርት ጋምቤላ፣ ዌስተርን ፓርቱን ካየን ጋምቤላ፣ ቤንሻንጉል ጉሙዝ፣ መተከል ኤንድ አሶሳ፣ ዌስተርን ጎጃም፣ ምዕራብ ጎጃም አካባቢ፣ እንደገና ደግሞ ዌስተርን ወለጋ፣ ምዕራብ ወለጋ አካባቢ፣ ኤልባቡር የሚባለው አካባቢ ቦታ አካባቢ፣ እንደገና ደግሞ አባይ ጎርጅስ እዛው አካባቢ፣ አሁን አባይ ወንዝ አካባቢ ራሱ እነዚህ አለቶች
ይገኛሉ ማለት ነው። ዌስተርን ፓርት ካየን እነዚህ ሴዲመንታሪ ሮክ ወይም ክርስታላይን ሮክስ ወይም ደግሞ የኢትዮጵያን ምድር 25% የሚሸፍኑት አለቶች የሚገኙበት ቦታ ጋምቤላ፣ ቤንሻንጉል ጉምዝ ውስጥ ላይ ለምሳሌ መተከልና አሶሳ ማለት ነው። ዌስተርን ጎጃም እንዲሁም ዌስተርን ወለጋና ኤሊባቡር ኤንድ አባይ ጎርጅ ይገኛሉ ነው። ኢን ዘ ሳውዘርን ፓርት ካየን ደግሞ በደቡብ ክፍል ስናይ ደግሞ ጉጂ፣ ሳውዝ ኦሮሞ ሶሪ ሳውዝ ኦሞ፣ እንደገና ደቡብ ኦሞ የምንለው አካባቢ፣ እንደገና ፓርት ኦፍ ሳውዘርን ባሌ ኤንድ ዋት ቦሮን አካባቢ ይገኛል ማለት ነው። ይቅርታ፣ እሺ፣ እዚህ አካባቢ ይገኛል ማለት ነው። ኢን ዘ ኢስተርን ፓርት ካየን ደግሞ ኢስተርን በምስራቁ አካባቢ ኢስተርን ሐረርጌ ኢስተርን ፓርቱ ላይ ብቸኛዋ ይሄ ሴድመንታሪ ወይ ክርስታላይን ሮክ ያልነው የሚገኝባት ቦታ ማን ትባላለች? ኢስተርን ሐረርጌ ትባላለች ነው። ቦታዎችን እናንተ እንግዲህ በማችንግ መልክ ምናምን ምርጫ ላይ ስትመጡ ስለሚያሳስባችሁ ኢንዌስተርን ፓርት ብላችሁ በአንድ ሰብስባችሁ የሆነ ቦታ ላይ ደብተራችሁ ላይ ስጽፉ ምናምን ለማስቀመጥ መሞከር ነው። ለምሳሌ ደብተራ አንድ ያይታችሁ ደብተራችሁን ሸፈን አድርጋችሁ ዌስተርን ፓርት ብሉና ጋምቤላ፣ ቤኒሻንጉል ጉምዝ፣ መተከል፣ አሶሳ፣ ዌስተርን ጎጃም፣ ዌስተርን ወለጋ፣ ኤልባቡር ኤንድ አባይ ጎርጅ ብላችሁ መጻፍ ነው። ሳውዘርን ፓርት ላይ ደግሞ ጉጂ፣ ሳውዘርን ኦሞ፣ እንደገና ፓርት ኦፍ ሳውዘርን ባሌ ኤንድ ቦሮና የሚባሉ አካባቢዎች ከእነዚህ አካባቢዎች እነዚህ አለቶች በሰፊው ይገኛሉ። ኢስተርን ፓርት ላይ የምንለው ኢስተርን ሐረርጌ። እሺ፣ አሁን እንግዲህ ማን ፕሪካምብራን ኢራን ከሞላ ጎደል እየጨረስን ነው ማለት ነው። አሁን ወደ ማን ልንገባ ነው? ወደ ፓሊዞይክ ኢራ ወይም ጂኦሎጂካል ፕሮሰስ። በዚህ ፓሊዮሊቲክ ኢራ ላይ የተካሄዱ ጂኦሎጂካል ፕሮሰሶች የሚባሉትን ወይም የእርዝ ልክ እንደ ጂኦሎጂ ማለት የእርዝ ሳይንስ ነው። በጂኦሎጂ የተጠኑ በፓሊዞይክ ኢራ የተካሄዱ ወይም የተደረጉ ለውጦችን፣ ተፈጥሯዊ ለውጦችን፣ ክስተቶችን እናያለን ማለት ነው። ይሄ ደግሞ ከመቼ እስከ መቼ ነበር? ኢት ስታርትስ ኢን 6 ሚሊዮን ይርስ ኤጎ ኢንድስ ኢን 225 ሚሊዮን ይርስ ኤጎ። እሺ፣ ዘ ፓሊዞይክ ኢራ ላስትድ ፎር አባውት 375 ሚሊዮን ይርስ ኤጎ። እስኪጨርስ ስንት ዓመት ጨርሶበታል? 375 ሚሊዮን ዓመታትን ፈጅቶበታል ነው። ይህን ቀንሳችሁ ነው የምታገኙት። ይህ ማለት 600 ሲቀነስ 275 ስታደርጉ 225 ስታደርጉ ዳይሬክትሊ 375ን ታገኛላችሁ ማለት ነው። እሺ ዘ ፓሊዞይክ ኢራ ላስትድ ፎር አባውት 375 ሚሊዮን ይርስ ኤጎ። አሁን ዊች ዋን ኦፍ ዘ ፎሎዊንግ ትሩ አባውት ፓሊዞይክ ኢራ ጂኦሎጂካል ፕሮሰስስ ምናምን የሚሉ ጥያቄዎች ከሚመጡ ሜቢ ቢመጡ ልክ በደንብ አንድ ባንድ መለየት ያስፈልጋል ማለት ነው። ለምሳሌ ዘ ፓሊዞይክ ኢራ ላስትድ ፎር አባውት 375 ሚሊዮን ይርስ ኤጎ ሊላችሁ ይችላል። እሺ ዘ ሜጀር ጂኦሎጂካል ፕሮሰስ ኦፍ ዚስ ኢራ ወዝ ዋት ደኑ ዴሽ ሜጀር። አሁን ዋናውን ነው የምትይው፣ ዋና ዋናዎቹን መያዝ ነው። ቅድም በፕሪካምብራን ኢራ ላይ ስናይ ሜጀር ጂኦሎጂካል ፕሮሰሱ ምንድን ነው ብለን ነበር፣ ኦሮጂነስስ ነው ብለን ነበር። አሁን ደግሞ ምንድን ነው አለን? ሜጀር ጂኦሎጂካል ፕሮሰስ ዚስ ኢራ ወዝ ደኑ ዴሽ። ለምሳሌ ብላንክ ስፔስ ጥያቄ ላይ ቢሆን አስ ዘ ሜጀር ጂኦሎጂካል ፕሮሰስ ኦፍ ዘ ፓሊዞይክ ኢራ ወዝ ደኑ ዴሽን በት ዘ ሜጀር ጂኦሎጂካል ፕሮሰስ ኦፍ ዘ ፕሪካምብራን ኢራ ኢዝ ዳሽ በተባሉ ምን ብላችሁ ነው የምትመልሱ? ኦሮጂነስ ብላችሁ ትመልሳላችሁ ማለት ነው። ዘ ጋይጋንቲክ ማውንቴንስ ዛት ዌር ፎርምድ ባይ ዘ ፕሪካምብራን ኦሮጆኒ ፕሮሰሱ ኦሮጆኒ ይባል ነበር። ምን ፕሪካምብራን ላይ ኢራ ላይ ያየ ነው ማለት ዌር ሳብጀክቱ ኢንተንስ ኤንድ ፕሮኖሎግድ ደኑዴሽ። አሁን እነዚህ በፕሪካምብራን ኢራ የተፈጠሩት ጋይጋንቲክ ማለት ትልልቅ ይህም በጣም ሂውጅ የምንላቸው ትልልቅ ተራሮች ነበሩ። እነዛ ተራሮች በፕሪካምበራን ኦሮጆኒ አማካኝነት አሁን ወደ ምን እየመጣ ነው? ወደ ረሰንት እየመጣ ነው የምንለዋል። በጣም ከአሮጌው ዘመን ተነስተን ወደ ምን አሁን ወዳለንበት እኛ ወዳለንበት ጊዜ እየቀረሙ ስለምንመጣ ሳብጀክቱ ኢንተንስ ኤንድ ፕሮሎጂክ ደኑዴሽን ተካሂዷል ነው። አት ዘ ኢንድ በመጨረሻም ዋንስ ዘ ጋይጋንቲክ ማውንቴን ሬንጅስ ዌር ሪዲዩስር ቱ ፓኒፕላይንድ ሰርፌስ ወደ ምን ወደ ፓኒፕላይንድ ሰርፌስ ምን አለ ነው ተቀየረ ነው። እሺ አንድ አዳልቲንግ ፕሌን ዊዝ ሰም ሬሲጁዋል ፊቸርስ ኢንሰልበርጅስ ሂር ኤንድ ዜር ወዝ ፎርምድ። ይሄ ኢንሰልበርጅስ የምንለው ነገር ወይም ሬሲጁዋል ፕሮሰስ
ምን ልንኖረው እንችላለን? ሪሲዲዋል ፊቸርስ ይሄ ቀስ በቀስ ምን ማለት ነው? ከነበረው ይዘት በጊዜ ሁኔታ ምን እያለ መምጣት እየቀነሰ እየቀነሰ መምጣት እንደማለት ነው። እዚጋ ኢንሳል ብርጅስ ሂር ኤንድ ዜር ዎዝ ፎርምድ። ይሄ ነገር ምን ብሎ ነበር? ተፈጥሮ ነበር። መቼ ነው? በፓሊዞይክ ኢራ። እሺ ሰድመንትስ ዌር ትራንስፖርትድ ኤንድ ሳውዝ ዋርድ ኤንድ ኢስት ዋርድ። ሰድመንቴሽኑ ሲካሄድ የነበረው ከየት ወደ የት ነው? ሰድመንትስ ዌር ትራንስፖርትድ ቱ ፍሮም ዋት ኤንድ ዋት ሳውዝ ዋርድ ቱ ዋት ኢስት ዋርድ። ቱ ዘ ሪቨርስ አይደለም፣ ሳውዝ ዋርድ ቱ ኢስት ዋርድ፣ ከምን ከደቡብ ወደ ምስራቅ። ቱ ፎርም ኮንቲኔንታል ኢን ኮንቲኔንታል ኢን አፍሪካ ኤንድ ማሪን ዲፖዚትስ። ይሄ ደግሞ ምን አድርጎ ነበር? የሰድመንቴሽን ከሳውዝ ዋርድ ወደ ኢስት ዋርድ መካሄዱ የአፍሪካ አህጉር እንዲፈጠር አድርጓል። ቱ ፎርም ባት ዘ ኮንቲኔንታል አፍሪካ። አሁን እናንተና እኔ የምንኖርበት አህጉር የተፈጠረው በዚህ አማካኝነት ነው ማለት ነው። እሺ ማሪን ዲፖዚትስ ሪስፔክትሊ ቢኮዝ ኦፍ ዘ ሊሚትድ። እሺ ዘ ሰድመንትስ ዌር ትራንስፖርትድ ሳውዝ ዋርድ ኤንድ ኢስት ዋርድ ቱ ፎርም ዘ ኮንቲኔንታል ኢን አፍሪካ ኤንድ ማሪን ዲፖዚትስ ሪስፔክትሊ። ሶሪ አሁን እዚህ ጋር ስትይዙ ምንድን ነው ሰድመንቶቹ ወደ ሳውዝ ዋርድ ትራንስፖርት ማድረጋቸው የአፍሪካ አህጉር እንዲፈጠር ምክንያቱ ሆኗል ነው። እሺ እንደገና ሰድመንቶቹ ደግሞ ወደ ኢስትዋርድ ምን ማድረጋቸው፣ እዚህ ጋር በደንብ ሁለቶቹ የተለያዩ ኮንሰፕቶችን የያዙት። ለምሳሌ እዚህ ጋር ሳውዝ ዋርዱን ስትወስዱት የአፍሪካ አህጉር እንዲፈጠር አድርጎ ምክንያት ሆኗል ነው። ኢስትዋርዱን ስንወስድ ደግሞ ኢስትዋርዱን ካየን ደግሞ ምንድን ነው ምንድን ነበር የሚለን ማሪን ዲፖዚሽን እንዲፈጠር አድርጓል። ይኸው ይህንን ካየን ማሪን ዲፖዚሽን እንዲፈጠር ያደረገው ምንድን ነው? ሴድመንቶቹ ወደ ኢስት ዋርድ ምን ማድረጋቸው ነው? ሽፍት ማድረጋቸው ወይም ትራንስፖርት ማድረጋቸው ነው የሚለው ሪስፔክቲቭ ይለናል። እዚህ ጋር በደንብ ጽንሰ ሀሳቡን ስትረዱ እንደዚህ አንብባችሁ ዳይሬክት ዝም ብላችሁ አትሄዱ። ቢኮዝ ኦፍ ዘ ሊሚትድ ዲፖዚሽን ዊዝን ኢትዮጵያ ቢኮዝ ኦፍ ዘ ሊሚትድ ዲፖዚሽን ዊዝን ኢትዮጵያ ሮክስ ቢሎንግስ ቱ ዚስ ኢራ አር ሪል ኢን ዘ ካንትሪ። እሺ እንግዲህ በምንድን ነው የሚለን በዚህ ኢራ ጊዜ ወይም በፓሊዞይክ ኢራ ጊዜ ኢትዮጵያ ውስጥ የተካሄደው ዲፖዚሽን ምንድን ነው? በጣም ሪር ነው ወይም በቃ በጣም ትንሽ የሆነ ነገር ነው። እና በዛም ምክንያት በፓሊዞይክ ኢራ የተፈጠሩ አለቶች ኢትዮጵያ ውስጥ ምን አይሉ የሉም ማለት ይቻላል ነው። ሮክስ ቢሎንግስ ቱ ዚስ ኢራ አር ሪር ኢን ዘ ካንትሪ ይላል። በጣም ቀላል ኮንሰፕቶች ናቸው። እንደዚህ እያደረጉ እያደረጋችሁ መረዳት ነው የሚጠበቅባችሁ ማለት ነው። እሺ ወደ ሶስተኛው ስገባ ሜሶዞይክ ኢራ ጂኦሎጂካል ፕሮሰስ፣ ሜሶዞይክ ኢራ ጂኦሎጂካል ፕሮሰስ። አሁን በባለፈው ቪዲዮ እንዳየነው ቴብሉ ላይ ቴብል 2.1 ላይ አይተን ነበረ። እሺ ዓመተ ምሕረቱ ከስንት ነው የሚጀምረው? ከ225 ሚሊዮን ኤርስ ኤጎ ነው። በት ኢንድስ ኢን 700 ሶሪ 70 ሚሊዮን የርስ ኤጎ የጨረሰው በ7 ሚሊዮን ሚሊዮን ምንድን ነው ከ7 ሚሊዮን ዓመት በፊት ነበር። ምንድን ነበር ሚሊዮን ዓመት ነበር እንበለው፣ ይሄ ፓስ ያለፈ ነገር ስለሆነ። እሺ ዚስ ሜሶዞይክ ኢራ ላስትድ ፎር 175 ሶሪ 155 ሚሊዮን የርስ ይርስ። ይሄ እንዴት ሆነ ምናምን፣ ይሄ ቀንሳጅ መቀነስ ነው። 225 የጀመረበት ከሆነ በስንት ነው የጨረሰ ተብያሉ? አሁን ወደ ረሰንት ሲጠጋ በሰባ ሚሊየን በዚች ዓመት ጨርሷል። ስለዚህ ስቀንሰው ስንት ዓመት አለው? አምስት እሺ፣ ከአስራ ሁለት ላይ አምስት አምስት አንድ። ስለዚህ ስንት ዓመት ጨርሶበት ወይም የሜሶዞይክ ኢራ የቆየው ወይ የወሰደበት ጊዜ ምን ያክል ነበር? ርዝማኑ የጊዜ ርዝማኑ 155 ዓመት ነበር ነው። እሺ ኢት ዋዝ አን ኢራ ኦፍ አልተርኔት ስሎውስ ሲንኪንግ ኤንድ ራይዚንግ ኢፓይሮጀነሲስ ኦፍ ዘ ላንድ ማስስ። የስ አሁን በደንብ እንትን ኦሮጀነሲስ ብያለው፣ ከዛ ደኑዴሽን አልኩኝ። አሁን ደግሞ ወደ ማን መጣው? ወደ ኢፓይሮጀነሲስ። ያ ማለት ቀስ በቀስ ምን ማለት ሲንኪንግ፣ የመሬት መስመጥ ሊሆን ይችላል። የመሬት መሰነጣጠቅ ምናምን የምንለው ነገር ማለት ነው። ራይዚንግ እንደገና ደግሞ መሬት ቀስ በቀስ ስሎሊ ምን ማድረግ ወደ ላይ መነሳት። ይህም ምን ይባላል? ኢፓይሮጀነሲስ ኦፍ
ፊንላንድ መሰስ። አሁን እዚህ ጋር እንዲህ ሲንኪንግ ኤንድ ራይዚንግ የሚለው ስታየው በቀላሉ እንኳ የምታውቁት ምን የስምጥ ሸለቆ አፈጣጠር በአይምሯችሁ ይመጣል ማለት ነው፣ ገና ምንም ሳትደርሱ። ለምን ሲንኪንግ ኤንድ ራይዚንግ ኢፓይሮጀኔሲስ ኦፍ ዘላንድ ማስ የተፈጠረው በምን ነው? በምን ኢራ ነው? በሜሶዞይክ ኢራ ጂኦሎጂካል ፕሮሰስ። ዚስ ፕሮሰስ አፌክትድ ዘ ሆል ፕሬዘንት ሆል ሆርን ኦፍ አፍሪካ ኤንድ አረቢያን ላንድ ማስ። እነዚህ ይሄ ኢፓይሮጀኔሲስ የምንለው ፕሮሰስ እስካሁን ድረስ ምን ያደርጋል? የአፍሪካ ቀንድ አካባቢ የምንላቸውን ሀገራትና የአረብ ሀገራትን ጨምሮ ምን ያደርጋል? የአረብ ሀገራትን መልክዓ ምድር ምን ይላል? እስካሁን ድረስ ተጽዕኖ እያሳደረ ነው ማለት ነው። ዚስ ፕሮሰስ አፌክትድ ዘ ሆል ፕሬዘንት ደይ። ዘ ሆል ፕሬዘንት ደይ ማለት የአሁኑን ምንድን የአሁኗን የአፍሪካ ቀንድ ሀገራት ምንላት ኢትዮጵያን ጨምሮ ማለት ነው። እንደገና የአፍሪካ ቀንድ ሀገራት የምንላቸው እንደገና አረቢያን ላንድ ማስስ እነሱ የአረብ ሀገራትን ጨምሮ ምን ያደርጋል? እስካሁን ድረስ ተጽዕኖ እያሳደረ ነው ማለት ነው። ያ ማለት ምን ማለት ነው? ይሄ የመሬት አርዝ ክዊክ የምንለው ነገር ቮልካን ኢራፕሽን ምናምን የምንለው ነገር ስቲል ነው እየተፈጠረ ነው ማለት ነው። እሺ አት ዘ ሴም ታይም ዘ ላንድ ወዝ ታይልትድ ኢስትዋርድ ኤንድ ዜርፎር ዘ ላወር ኢን ዘ ሳውዝ ኢስት ኤንድ ሃየር ኢን ዘ ኖርዝ ኢስት። በተመሳሳይ ምንድን ዘ ላንድ ወዝ ታይልትድ ኢስትዋርድ። እሺ እንደገና ዜርፎር ዘ ላወር ኢን ዘ ሳውዝ ኢስት ወደ ሳውዝ ኢስት ውስጥ እየሄደን ስነ ወደ ደቡብ ምስራቅ ስንሄድ እየቀነሰ እንደገና ሃየር ኢን ዘ ኖርዝ ዌስት ወደ ሰሜን ምዕራብ ስንሄድ ግን ምን እያለ ነበር? እየጨመረ ይሄዳል ነው። እሺ ዘ ሳብሲደንስ ኦፍ ዘ ላንድ ቢጋን አባውት 225 ሚሊዮን ይርስ። ይሄ ሳብሲደንስ ኦፍ ላንድ በሜሶዞይክ ኢራ እንትን ያለው የጀመረው መቼ ነው? በ225 ሚሊዮን ይርስ ኤጎ። ይኸው እዚህ ጋር እንዲህ የት ጋር ነው? እዚሁ በጀመረበት ማለት ነው። ኢት ስታርትስ ኢን 225 ሚሊዮን ይርስ ኤጎ። ስለዚህ ሳብሲደንስ ኦፍ ላንድ ቢጋን አባውት 225 ሚሊዮን ይርስ ኤጎ አዘላንድ ሳንክ። እሺ አዘላንድ ሳንክ ያምንስ መሬቱ ሲሰምጥ ስሎሊ ምንድን እያለ ቀስ በቀስ ዘ ሲ ኢንቬድ ኢት ስታርቲንግ ፍሮም ሶማሌ ኤንድ ኦጋዴን ኤንድ ስሎሊ ስፕሪዲንግ ኖርዝ ዌስት ዋርድ ይላል። እሺ አሁን በቀስ በቀስ በጊዜ ሂደት ምን እያለ መሬት ምን እያለ እየሰመጠ ሲመጣ እንግዲህ አሁን እነዚህ የትኛው ነው? አረቢያን ላንድ እንትን የአረብ ሀገራት አካባቢ ምናምን ያል ነው ማለት እና ደግሞ የአፍሪካ ቀንድ ሀገራት አካባቢ እነ ሶማሌን ጨምሮ። እሺ ከዛ በኋላ ዘ ሲ ኢንቬድድ ኢት። እሺ ምን ይሆናል? ዘ ሲ ኢንቬድድ ኢት ስታርቲንግ ፍሮም ሶማሌ። የት ነበር የጀመረው? ከሶማሌ። ከዛ ኤንድ ኦጋዴንም ጨምሮ ማለት ከዛ ስሎሊ ስፕሪዲንግ ከዛ ከሶማሌ እና ከኦጋዴን ጀምሮ ወደ እየተስፋፋ መጣ፣ ወደ ኖርዝ ዌስት ዋርድ እየተስፋፋ መጣ ነው። ዚስ ዋዝ ኢን ሌት ቴራሲክ። ይሄ ጊዜ ምን ተብሎ ይጠራ ነበር? ቴራሲክ ፔሪድ ተብሎ ይጠራ ነበር ማለት ነው። እሺ ዚስ ፌኖሜና ኮንቲኒድ አፕ ቱ ጀራሲክ ፔሪድ። ይሄ ፌኖሜና ደግሞ እንዲሁም ራሱ እንዲህ እያደረገ ራሱን እየደገመ እስከ መቼ ቆይቷል? እስከ ጀራሲክ ፔሪድ ቆይቷል ነው። አስ ዘ ሻሎ ሲ ስፕሪድ ቱዋርድስ ዘ ላንድ። ይሄ እንትን መሬቱ እየጠበበ ሲሄድ ባህሮቹ ምን እያሉ የሆነ ይዘታቸው እየጠበበ ይመጣና ስፕሪድ ቱዋርድስ ዘ ላንድ ዘ ሳንድስ ዌር ዲፖዚትድ ኦቨር ዘ ፐኒፕላይንድ ሮክስ ሰርፌስ ይላል። ስለዚህ በዛን ሰዓት ምንድን ነው ይሄ አስ ዘ ሻሎ ሲ ስፕሪድ ቱዋርድ ዘ ላንድ፣ ይሄ ያ የባህር ላይ ያለው ውሃ ወደ መሬት እየፈሰሰ በመጣ ቁጥር እሺ፣ ከዛ ውሃው ላይ የነበረው ምን ይሄ ሳንድ አሸዋ ወደ ምን ማድረግ ጀመረ? ዌር ዲፖዚትድ ኦቨር ዘ ፔኒፕላይንድ ፕሪካምብራን ሮክ ሰርፌስ። አስ ዘ ዴፕዝ ኦፍ ዘ ሲ ኢንክሪዝድ፣ የባህሩ ዴፕዝ እየጨመረ በሄደ ቁጥር ዘ መድ ሻል ጂፕሰም ምን መድ የምንለው ነገር ከዛ ጂፕሰም ሌት ዘ ላይም ዌር ዲፖዚትድ የስ አሁን የባህሩ ዴፕዝ እየጨመረ በሄደ ቁጥር እሺ ምንድነው ምን ለምሳሌ መድ ሸል ጂፕሰም እና ላይም የምንላቸው እንትኖቹ ምንድነው በጣም ተከማችተው ከስር ላይ እናገኛለን ነው። እሺ ዘ ላተር ኢዝ አሶሺየትድ ዊዝ ዘ ፍሎሪሽንግ ኦፍ ማሪን ላይፍ። ከዛ በስተመጨረሻ ምንድነው የምናየው
ذا فلوريشنج اوف ماري، ماري اللي هي የባህር ላይ የብዝሃ ህይወት ምንለው ለምሳሌ እንደ አሳ ምናምን ሊሆን ይችላል። ብቻ ውሃ ላይ የሚኖሩ እዛ አካላት ምንድን ነው መጥፋት፣ ከዛ ኢንዲኬንግ ኤንድ ፕሪሲፒቴሽን ኦፍ ዜር ሪሜንስ። ምን ዲኬንግ ማለት ይሄ መፈራረስ ይጀምራሉ፣ ከዛ ፕሪሲፒቴሽን ኦፍ ዜር ሪሜንስ አስ ዘ ሲ ስቴድ ሎንግ። ከዛ ሂንስ ሜሶዞይክ ሮክስ አር ኮንሲደርድ ቱ ሃቭ ዘ ግሬተስት ፖቴንሻል ፎር ሶይል ኤንድ ጋዝ ዲፖዚት። ስለዚህ እነዚህ ሜሶዞይክ ሶይሎች አር ኮንሲደር ቱ ሃቭ ዘ ግሬተስት ዋት ፖቴንሻል ፎር ሶይል ፎር ሶሪ ኦይል ኤንድ ጋዝ ዲፖዚት። ስለዚህ የሜሶዞይክ ሮክ የምንላቸው ምንድን ናቸው? ዘይትና ጋዝ የምንለው ነገር መሬት ላይ ተከማችቶ እንዲገኝ ምንድን ነው የተፈጥሮ ጋዝ የምንለው ማለት ነው። እሱ ተከማችቶ እንዲገኝ ምክንያት ሆነው ነበር ነው። እሺ፣ ሌላው ስሩ ታይም ኮምፕሬሽን ባይ ዘ ኦቨርላይንግ ሮክስ ኤንድ ባይ ሴመንቲንግ ሚነራልስ ዘ ሳንድስ ኤንድ ላይም ዌር ኮምፓክትድ ቱ ፎርም ሳንድስቶን። እንግዲህ ስሩ ታይም ማለት በጊዜ ሂደት ማለት ነው። ዘ ኮምፕሬሽን ባይ ኦቨርላይንግ ሮክስ አለቶች ምን እያሉ ሲመጡ ኮምፕረስ ሲያደርጉ ባይ ሴመንቲንግ ሚኔራልስ። እሺ፣ እንደገና ደግሞ ይሄ ሚኔራሎች ሰመንት ሲያደርጉ ዘ ሳንድስ ኤንድ ላይም ዌር ኮምፓክተር ቱ ፎርም ሳንድስቶን። ምን ይፈጥራል? ሳንድስቶን የምንለው ነገር ኤንድ ላይምስቶን ላየር ሪስፔክቲቭሊ። ዘ ሳንዱ ምን ይፈጥራል ነው። አሁን እዚህ ጋር ስትረዱ በደንብ እያያችሁ ለመሄድ ሞክሩ። አሁን እዚህ ጋር ሳንዱ ምን ይፈጥራል? በቅደም ተከተል ስለሆነ ሳንድስቶን ይፈጥራል። ሳንድ የምንለው ነገር ሳንድስቶን እንዲፈጠር ያደርጋል። ሳንድስቶን እሺ፣ ይቅርታ። እሺ፣ ይቅርታ። እዚህ ሳር ነው ናስ ሶሪ ሳንድስቶኑ ምን ይፈጥራል ይለናል። እዚህ ጋ ሶሪ ሳንዶቹ አሸዋዎቹ ሳንድስቶን ይፈጥራሉ። ላይምስቶኑ እንደገና ላይሙ ደግሞ ምን ይፈጥራል? ላይምስቶን ይፈጥራል ነው የሚለው። እሺ፣ ሪስፔክት እዚህ ሳር ነው ናስ ዘ አዴግራት ኤንድ ሳንድስቶን ኤንድ ዘ ሄንታሎ ላይምስቶን ላየርስ ምንለውን ይፈጥራሉ ነው። እሺ፣ ዘ አር ኔምድ አፍተር ዘ ፕሌስ ኔምስ ኢን ትግራይ where they may have been first identified. እነዚህ ስያሜውም የተሰጣቸው ምንድን ነው? ለመጀመሪያ ጊዜ በትግራይ በሚባለው የኢትዮጵያ ምድር ላይ ስለተገኙ ወይም ትግራይ ክልል የምንለው ላይ ማለት ነው። እና ይሄ የመጀመሪያው ስያሜ ምን ብሏቸዋል? ተሰጧቸዋል ነው። ኢን ዘ ሆርን ኦፍ አፍሪካ በአፍሪካ ቀንድ አካባቢ ደግሞ ኤንድ ኢትዮጵያ ዘ ስሎ ራይዝ ኦፍ ዘ ላንድ ኤንድ ኮንስኮንትሊ ዘ ሪግሬሽን ኦፍ ዘ ሲ ቢግን ኢን ዘ አፐር ጀራሲክ። እሺ፣ ኢን ዘ ሆርን ኦፍ አፍሪካ ኤንድ ኢትዮጵያ ዘ ስሎ ራይዝ ኦፍ ዘ ላንድ ኤንድ ኮንስኮንትሊ ዘ ሪግሬሽን ኦፍ ዘ ሲ ቢጋን ኢን ዘ አፐር ጀራሲክ ኢት ኢዝ ኮንቲኒውድ ስሩአውት ዘ ክሪታሸስ ፔሪድ። እሺ፣ እንደገና ዘ ስሎ ራይዝ ኦፍ ዘ ላንድ መሬቱ ምን እያለ ቀስ እያለ ከፍ ሲል ቀስ እያለ ከፍ እያለ ከፍ እያለ ሲሄድ ማለት ነው። ኤንድ ኮንስኮንትሊ ዘ ሪግሬሽን ኦፍ ዘ ሲ ቢገን ኢን ዘ አፐር ጀራሲክ ፔሪድ ማለት ነው።
and continued throughout the Cretaceous period. እስከ መች ቆይቶ ነበር ይሄ ሂደት? እስከ Cretaceous period ቆይቶ ነበር ነው with the retreat of the sea and another process of deposition occurred. እንትኑ ባህሩ ሪትሬት በማድረጉ ምክንያት ምን ተፈጥሯል? Deposition. In the country, sedimentation ended with the deposition of in the country, Bahagarachin, when Baitapia, sedimentation, Yakomo Machano, sedimentation Macharashamandano, with the deposition of what? Clay, silt and coglometric, brought in the form, coglometric, Manalonagar, brought in the form of the land as the sea receded. Due to the uplift of the land mass. እሺ ስከዛ the gypsum shell and atlas sands were laid over the hintalo what limestone. ይሄ ጂፕሰም ምንለው ነገር ሸል ምንለው ነገር የት ይገኙ ነበር? አትላስ ሳንድስ ዌር ላይድ ኦቨር ዘ ሂንታሎ ላይምስቶን ምንለው ላይ እንትን ብለው ይገኙ ነበር ነው። እሺ እንዳይረብሽ እንደዚህ እናርገውና እሺ ከዛ እሺ አፐር ላየር ኢዝ ናውን አስ አፐር ሳንድስቶን። እሺ ሄንታሎ ላይምስቶን ላይ የምናገኘው አፐር ላየሩ ምን ይባላል? ዘ አፐር ላየር ኢዝ ናውን አስ አፐር ሳንድስቶን ይባላል። ባይ ዘ ኤንድ ኦፍ ዘ ሜሶዞይክ ኢራ። እሺ የሜሶዞይክ ኢራ ሲጨርስ ዌን ዘ ላንድ ኢመርጅድ አውት ኦፍ ዘ ሲ። እሺ መሬት ከማን ጋር ምን አድርጎ ነበር? ከባህር ጋር ኦልሞስት ምንድን ነው ኢመርጅ አድርጎ ነበር። ዘ ስሪ ሜጀር ሴዲመንታሪ ፎርሜሽን ዌር ሶስት ዋና ዋና ሴዲመንታሪ ፎርሜሽን የተካሄደውም መቼ ነበር? በሜሶዞይክ ኢራ ነበር። ዌር ላይድ ኤንድ ፎርምድ አፖን ዘ ፕሪካምብራን ሮክ ሰርፌስ። እሺ ዚስ ዌር ይላል አንደኛ ዚስ ዌር አራ እንትን ሶስት ናቸው ብሎ ነው። አንደኛው ዛ ዴግራት ኦር ላወር ሳንድስቶን ምንለው ሶስት እነዚህ ዘ ስሪ ሜጀር ሴድሜንታሪ ሮክስ ፎርሜሽን ዌር ላይድ ፎርምድ አፖን ዘ ፕሪካምብራን ሮክ ሰርፌስ። ከፕሪካምብራን ሮክ ሰርፌስ ላይ በሜሶዞይክ ኢራ ጊዜ ሴድሜንታሪ ሮኮች ተፈጥሯል። የመጀመሪያውም ማን ነው? ዛዴግራት ወር ላወር ሳንድስቶን ምንለው፣ ከዛ ሄንታሎ ላይምስቶን አለ፣ ከዛ አፐር ሳንድስቶን። እነዚህ ሶስት ናቸው። ማን? አዴግራት ወር ላወር ሳንድስቶን ምንለው፣ ሄንታሎ ላይምስቶን እና አፐር ሳንድስቶን ምንለው ማለት ነው። አስ ትራዲሽናል አስት ትራንዚሽናል ፎርሜሽን ጂፕሰም ኤንድ ሸል ዌር ኢንተርቪድድ አበብ ኤንድ ቢሎ ዘሄንታሎ ላይምስቶን። አሁን በሂደቱም ይሄ ጂፕሰም እና ሸል የምንለው ምንድነው ኢንተርቪድድ አበብ ኤንድ ቢሎ ዘ ላይምስቶን ላይ ሄንታሎ ላይምስቶን ላይ ሆነው ይገኙ ነበር ነው። ዘሜሶዞይክ ሴድመንታሪ ሮክስ ከቨር 25% ኦፍ ዘ ላንድ ማስ ኦፍ ዘ ካንትሪ። እነዚህ ሴድመንታሪ ሮኮች የሀገራችንን 25% ምን ብለው ይገኛሉ? ሸፍነው ይገኛሉ ነው። እሺ ዲው ቱ ዘ ታይልቲንግ ኦፍ ዘ ላንድ ዱሪንግ ዘ ትራንስገርሽን ዲው ቱ ዘ ታይልቲንግ ኦፍ ዲው ቱ ዋት ታይልቲንግ ኦፍ ዘ ላንድ ማስ ዱሪንግ ዘ ትራንስገርሽን ኤንድ ሪግሬሽን ኦፍ ዘ ሲ በታይልቲንግ ኦፍ ዘ ላንድ ማስ አማካኝነት ምናምን ተፈጠረ? ትራንስገርሽን እና ሪግሬሽን ኦፍ ዘ ሲ ተከናውኗል። እንደገና ዲዩ ቱ ደግሞ ዘ ዳይሬክሽን ኦፍ ዘ ኢንቬዲንግ ኤንድ ሪትሬቲንግ ኦፍ ዘ ሲ ደግሞ አሁን ደግሞ የባህሩ አቅጣጫ ምን ሲሆን ኢንቬዲንግ ኤንድ ሪትሬቲንግ ሲያደርግ ደግሞ ዘ ኤጅ ኤንድ ዘ ቲክነስ ኦፍ ዘ ሳንድ ስቶን ላየርስ ቫሪ ኢን ሳውዝ ኢስት ኤንድ ኖርዝ ዌስት ዳይሬክሽን። እሺ በእንግዲህ በሁለቱ እንትን አማካኝነት በታይልቲንግ ኦፍ ዘ ላንድ ማስ አማካኝነት በዱሪንግ ትራንስገርሽንን ሪግሬሽን ኦፍ ዘ ሲ እና ደግሞ እንዲሁም ዲው ቱ ዘ ዳይሬክሽን ኦፍ ዘ ኢንቬዲንግ ኤንድ ሪትሬቲንግ ኦፍ ዘ ሲ ዘ ኤጅ ኤንድ ኤጅ ማለት እድሜው፣ እንደገና ቲክነስ ቲክነሱ ደግሞ ውፍረቱ ሊሆን ይችላል ኦፍ ዘ ሳንድ ስቶን ላየርስ የሳንድ ስቶን ላየሩ ኤጅ እና ቲክነሱ ምን ብሏል? ከደቡብ ምስራቅ ወደ ሰሜን ምዕራብ ስነድ ምን ብሏል? ይቀያየራል ነው። እሺ ዛዴግራት ሳንድስቶን ኢዝ ዘ ኦልደር። አዴግራት ሳንድስቶን የምንለው ምንድነው? እድሜ ጠገብ ነው ማለት በእድሜ በጣም
እድሜ ጠገብ ነው ማለት ከዛ ኤን ዘ ቲከር ኢን ዘ ሳውዝ ኢስት። እሺ አዴግራት ሳንድ ስቶን የምንለው ምንድን ነው? ዘ ኦልደስት ዘ ኦልደር ኤን ዘ ቲከር ኢን ዘ ሳውዝ ኢስት ኤንድ ፕሮግረሲቭሊ ዲክሪዝስ ኢን ኤጅ። እድሜው ወደ የስሄድ ወደ ኖርዝ ዌስት ሲሄድ እድሜውና ቲክነሱ ምን እያለ ሄዳል? እየቀነሰ። እዚህ ጋር እድሜው ምን እያለ ሄደ? እየቀነሰ። እሺ ቲክነሱ እየቀነሰ። ግን አዴግራት ሳንድስቶንን በሳውዝ ኢስት አቅጣጫ ካየነው ግን ምንድን ነው ዘ ኦልደር ኤንድ ቲከር ነበር። ግን ወደ ኖርዝ ዌስት ዌስት ዋር ስንመጣ ግን እድሜው እየቀነሰ ቲክነሱም በዛው አብሮ እየቀነሰ ይመጣል። ዛፐር ሳንድስቶን ዛፐር ሳንድስቶን ኦፍ ዘ አዘር ሃንድ ኦን ዘ አዘር ሃንድ። ይሄ ደግሞ በተቃራኒ ምንድን ነው ዘ ቲከር ኤንድ ያንገር በጣም ቲከር ነው እንደገና ያንገር ወይም ደግሞ አፐር ክሪታሽስ ኢን ዘ ሳውዝ ዌስት ሶሪ ሳውዝ ኢስት። ይሄ አፐር ሳንድስቶኑን በሳውዝ አቅጣጫ ካየን በሳውዝ ሶሪ በደቡብ ምስራቅ አቅጣጫ ካየን ኢት ኢዝ ዘ ቲከር ኤንድ ያንገር ማውንቴን ማለት ሳንድስቶን የሚባለው ማለት ዋይ ኢን ዘ ኖርዝ ዌስት ኢት ኢዝ በኖርዝ ዌስቱ ደግሞ ምንድን ሆነ ኢት ኢዝ ኦልደር ኤንድ ቲነር ኦልሞስት ተቃራኒ ናቸው ከማን ጋር ከአዴግራ ሳንድስቶን ጋር ማለት ነው። ስለዚህ ይሄኛውም በሰሜን ምዕራብ አካባቢ ካየን ይሄ ምንድነው አፐር ሳንድስቶን የምንለው ምንድነው ዘ ኦልደሬን ዘ ቲነር ነው። ይሄኛው ግን ምን ነበረ ዘ ኦልደሬን ዘ ቲከር ነበረ። ልዩነታቸው በምንድን ብቻ ነው? በቲክነስ ነው ማለት ነው። በቲክነስ ኦልደር ሁለቱም ኦልደር ኦልደር ናቸው። ሶሪ በቲክነስ ተቃራኒ ናቸው። እሺ ዘ ትራንስገርሽን ሲ ዘ ትራንስገርሲንግ ሲ and mesozoic sediments nearly covered the whole of Ethiopia. ሶሪ አሁን ይሄ ትራንስገርሲንግ ሲ የምንለው እንደገና ደግሞ mesozoic sediments nearly covered the whole of Ethiopia ሙሉን የኢትዮጵያን ምድር ምን ይላሉ ይሸፍኑ ነበር ነው። በመቼ? በmesozoic ኢራ ጊዜ ማለት ነው። እሺ ከዛ ምንድነው the north western limit was as far as central Tigray western slope of ይቅርታ እንትን እያረኩ ከለርድ እያረኩላችሁ ብሄድ ይሻላል። ዋና ዋና ሀሳቡ ማለት ዘ ኖርዝ ዌስተርን ሊሚትስ ወዝ አስፓራስ ሴንትራል ትግራይ ዌስተርን ስሎፕስ ኦፍ ዌስተርን ሃይላንድስ ኢን ዘ ሞስት ፓርትስ ኦፍ ኢትዮጵያ ዘ ሜሶዞይክ ሮክስ አር ኦቨርላይድ ባይ ዘ ሴኖዞይክ ሮክስ። አሁን ወደ ሴኖዞይክ ራ ልንገባ ነው ማለት ስለዚህ ኢን ሞስት ፓርትስ አብዛኛው የኢትዮጵያ ክፍል ሜሶዞይክ ራዎች በማን ተሸፍነው ይገኛሉ? በሴኖዞይክ ሮክስ as the surface rocks these old marine sediments are extensively found in southwest sorry southeast lowlands ይላል። the other exposures include central tigray and along the gorges of abay and wabi shebele rivers አሁን እነዚህ ምንድነው የምንላቸው ይሄ mesozoic rocks የሚገኙት በየት ነው? በሴንትራል ትግራይ በማዕከላዊ ትግራይ እንደገና ደግሞ ጎርጅ ኦፍ አባይ ኤንድ ዋቢ ሸበሌ ሪቨርስ በእነዚህ አካባቢ ምን ይላል ይገኛል ነው። እሺ ያው እዚህ የካርታው ላይ አለ ጂኦሎጂካል ማፕስ ኦፍ ኢትዮጵያ የሚላለ እሱን እዩት እናንተ ሞጁላችሁን ስታነቡ። እሺ አሁን ቀጥታ ምንድን እንገባለን? ሴኖዞይክ ኢራ ጂኦሎጂካል ፕሮሰስስ ይሄ የመጨረሻው ኢራ ነው ማለት ነው። ከአራቱ ኢራዎች የመጨረሻው ኢራ ሴኖዞይክ ኢራ ጂኦሎጂካል ፕሮሰስ ነው። ኢት ስታርትስ ኢን 7 ሚሊዮን ይርስ ኤጎ ኤንድ ፕሬዘንት ይቅርታ የጀመረው በ70 ሚሊዮን ይርስ ኤጎ ነው። የጨረሰው አይባልም እስካሁን ድረስ ምን አለ ይሄ ሴኖዞይክ ኢራ የምንለው ነገር አሁን እናንተና የምንኖርበት ዘመን ማለት ነው ይሄ ፕሬዘንት። እሺ ከ70 ሚሊዮን ይርስ ኤጎ አንስቶ እስካሁን ድረስ ማለት ዘ ሴኖዞይክ ኢራ ኢዝ ዘ ሞስት ረሰንት ኦፍ ዘ ጂኦሎጂካል ኢራስ። አሁን ሞስት ረሰንት ማለት በጣም በጊዜ ወይም በታይም ክሮኖሎጂካል ኦርደር ካየን በጣም ለእኛ ቅርብ የሆነው ኢራ የትኛው ነው? ሴኖዞይክ ኢራ። እዚህ ጋ ምን ተካሂዷል? ቴክቶኒክ ኤንድ ቮልካኒክ አክቲቪቲስ ዛ ቱክ ፕለስ ኢን ዚስ ኢራ። ምንና አሁን ምንና ምን ኢራዎች በዚህ ምን አይነት ድርጊቶች ተፈጽመዋል? ቴክቶኒክ እና ቮልካኒክ አክቲቪቲ የምንላቸው ማለት ነው። ዛ ቱክ ፕለስ ኢን ዚስ ኢራ ሃቭ አን ኢምፖርታንት ኢፌክት ኢን ዘ ሜኪንግ ኦፍ ዘ ፕሬዘንት ዴይ
ላንድ ማስ ኦፍ ኢትዮጵያን ዘሆኑ አፍሪካ። አሁን እኒህ ቴክቶኒክ እና ቮልካኒክ አክቲቪቲዎች የአሁኑ የኢትዮጵያ መልክዓ ምድር እንዲኖር እና ይሄ የአፍሪካ ቀንድ የምንለውም የአሁኑን መልክዓ ምድሩን ይዞ እንዲቀመጥ ምንድን ነው ተጽዕኖ ፈጥሯል? የትኛው ኤራ? ሴኖዞይክ ኤራ። አክቲቪቲዎች ውስጥ ቴክቶኒክ ኤንድ ቮልካኒክ አክቲቪቲስ። እሺ፣ ዘ ላንድ ወዝ ሳብጀክት ቱ ቱ ሜጀር ጂኦሎጂካል ኢቨንትስ። አሁን እዚህ ጋር ሁለት ጂኦሎጂካል ኢቨንቶች ተካሂደዋል። እነሱ ምንናምናቸው ካልን ዘ ላንድ ወዝ ሳብጀክት ቱ ቱ ሜጀር ጂኦሎጂካል ኢቨንትስ ኤንድ ዘ አዘር ጂኦሎጂካል ፕሮሰስ ኦፍ ዘለስ ማግኒቱድ በት ስቲል ኢምፖርታንት። አሁን እነዚህ ሁለቱ የምንላቸው ቴክቶኒክ እና ቮልካኒክ አክቲቪቲ የምንላቸው ምንድን ናቸው? ዘ ሜጀር ጂኦሎጂካል ኢቨንቶች ናቸው። እንደገና ተጨማሪም ሌላ ምን አሉ ጂኦሎጂካል ፕሮሰሶች አሉ። ግን ኢፌክታቸው ግን ምንድን ነው? ከእነዚህኞች አንጻር ስናወዳድረው ምንድን ነው ትንሽ ዝቅ ያለ ነው ማለት ነው። ግን አክቲቪቲዎች ሌሎችም አክቲቪቲዎች ተከናውነዋል። ከዛ ዚስ ጂኦሎጂካል አክቲቪቲስ አር የመጀመሪያው ምንድን ነው? ዘ አፕሊፍቲንግ ኦፍ ዘ አረቡ ኢትዮጵያን ላንድ ማስ። የአረቡ ኢትዮጵያን ላንድ ማስ ምን መሆን? አፕሊፍት መሆን። እንደገና ደግሞ ዘ አውትፖሪንግ ኦፍ ዘ ሂውጅ ኳንቲቲ ኦፍ ላቫ። ይሄ ላቫ የምንለው ነገር ምንድን ነው? ወደ የመሬት ገጽ ምን ማለት መውጣት። ይሄ ራሱ ምንድን ነው? ትልቅ አክቲቪቲ ነው ማለት ነው። ዘ ፎርሜሽን ኦፍ ዘ ሬፕት ቫሊ ምን የስምጥ ሸለቆ እንዲፈጠር አድርጓል። ጂኦሎጂካል አክቲቪቲዎቹ ማለት ነው ምንድን ናቸው? ቴክቶኒክ እና ቮልካኒክ አክቲቪቲ ያልናቸው ናቸው። እነሱ ቴክቶኒክ እና ቮልካኒክ አክቲቪቲዎች በእነሱ አማካኝነት ምን ተፈጥሯል? አንደኛው ዘ አፕሊፍቲንግ ኦፍ ዘ አረቦ ኢትዮጵያን ላንድ ማስ ኤንድ ዘ አውትፖሪንግ ኦፍ ሂውጅ ኳንቲቲ ኦፍ ላቫ። በሁለተኛ ደረጃ ዘ ፎርሜሽን ኦፍ ዘ ሪፍት ቫሊ የስምጥ ሸለቆ እንዲፈጠር አድርጓል ወይም ምክንያት ሆነዋል። ምን ቴክቶኒክ እና ቮልካኒክ አክቲቪቲዎች እንዳትረሷው። ዘ ኳተርናሪ ቮልካኒዝም ኤንድ ዲፖዚሽንም እንዲፈጠር አድርጓል። አሁን ይሄ ምን ማለት ነው? አንድ ባንድ እያየ ነው እንሄዳለን ማለት ነው። ዘ አፕሊፍቲንግ ኦፍ ዘ አረቦ ኢትዮጵያን ላንድ ማስ ኤንድ ዘ አውትፖሪንግ ኦፍ ላቫ ፍሎድ። ይሄኛውን ስናይ እዛ ቅድም የገለጡት ነው። ዘ አፕሊፍቲንግ ኦፍ ዘ ሆል ኦፍ ዘ አረቦ ኢትዮጵያን ላንድ ማስ ኢዝ ዘ ኮንቲኒዌሽን ኦፍ ዘ ስሎ ራይዝ ዛት ኢዝ ቢጋን ኢን ዘ አፐር ጀራሲክ ኤንድ ክሪታሸስ ፔሪድ። ቅድም እንዳየነው በሜሶዞይክ ኢራ ላይ እንዳየነው መሬቱ እንትን ላንድ ማስ ወይም መሬት በጊዜ ሂደት ምን እያለ ወይ ወደ ላይ ወደ ከፍታው ሲጨምር ከፍ ሲል ወይም ደግሞ ምን ወደ ስር ሲሰርግ ብለን ነበራል። በምንና በጀራሲክ እና ክሪታሸስ ፔሪድ ጊዜ ማለት ነው። ዚስ ሂውጅ አፕሊፍት ኮንቲኒውድ ቱ ዘ ፓሊዮ ምን ፓሊዮ ሳይን ኤንድ ኦሎጂ ሳይን ኦሎጎሳይን ኢፖች ኦፍ ዘ ቴርሻሪ ፔሪድ። ስለዚህ ይህ ሂውጅ አፕሊፍቲንግ የምንለው ነገር ደግሞ ምንድን ነበር? እስከ መቼ ድረስ ቆይቷል? ዘ ፓሊዮሳይን እስከ ፓሊዮሳይን እስከምንለው እንደገና ደግሞ ኦሊጎሳይን ኢፖች ኦፍ ዘ ቴርሻሪ ፔሪድ እስከምንለው ድረስ ቆይቷል ነው። ዌር ዘ አፕሊፍቲንግ ወዝ ኦፍ ዘ ግሬተር ማግኒቲዩድ። አፕሊፍቲንጉ ያለው እንትን በጣም ሲጨምር ወይም በሰፊው ሲካሄድ ዘ ላንድ ወዝ ፑሽድ አፕ ቱ ማክሲመም ሃይቶ 2000 ሜትርስ አበብ ሲ ሌቭል። ስለዚህ አፕሊፍቲንጉ ማግኒቲዩዱ በጣም ሲጨምር መሬት ምን ትላለች? እስከ 200 ሜትር ከፍታ ድረስ ከባህር ወለል በላይ እስከ 200 ሜትር ከፍታ ድረስ ምን ትላለች? በጣም ከፍ ብላ ትነሳለች ነው። ስለዚህ አሁን ለምሳሌ በቅጽበት ማለት በጊዜ ሂደት ምንድን ነው ትልልቅ ተራሮች እንዲፈጠሩ ምክንያት ይሆናል እንደማለት ነው። ዚስ ኦከርድ ዱሪንግ ዘ ምንድን ነበር ይሄ የሆነው ደግሞ መቼ ነው? ዘ ኢኦሳይን ኢፖች ምንለው ላይ ማለት ኢኦሲኢን ኢኦሳይን ኢፖች ምንለው። ዚስ አፕሊፍቲንግ ወዝ ኦፍ አን ኢፓይሮጀኒክ ካራክተር። ስለዚህ ይሄ አፕሊፍቲንጉ ደግሞ ምንድን ነበር? ኢፓይሮጀኒክ ካራክተር ነበረው ነው። ኢት ዋዝ አንፓራሌልድ ሲካሄድ ምንድን ነው ፓራራል ሆኖ አይደለም የሚካሄደው። ኤኒዌር ኤልስ ኤክሰፕት ኢን ዘ አልፔን ኦሮጀኒክ ቤልስ ኦፍ አደንስ ይላል። እሺ፣ ዘ ሆል ኦፍ ዘ አረቦ ኢትዮጵያን ላንድ ማስ ወዝ ፑሽድ አፕ ቱ ኢን ብሎክስ አስ ዋን ማስ። ስለዚህ የሁሉም የአረቦ ኢትዮጵያን ላንድ ማስ የምንለው ምን ዋን ወደ አንድ መልክዓ ምድር ምን ማለት ነው ተቀየረ።
እሺ ዘ ግሬተስት አፕሊፍት ወዝ ኢን ሴንትራል ኢትዮጵያ። በጣም ግሬተስት የሚባለው አፕሊፍት የተካሄደው የት ነው? ማዕከላዊ ኢትዮጵያ ውስጥ ነው። ዚስ ኢመንስ ቴክቶኒክ ፎርስ ይህም ምንድን ነው? ዘ ግሬተስት አፕሊፍት ወዝ ምንድን ነው? ዘ ግሬተስት አፕሊፍት ወዝ ኢን ሴንትራል ኢትዮጵያ ዚስ ኢመንስ ቴክቶኒክ ፎርስ ኦልሶ። ይህ ምንድን ነው? ቴክቶኒክ ፎርስ የምንለው ነገር ምን ፈጥሯል? ኦልሶ ፍራክቸር ዘ ክረስት አት ማኒ ፕሌስስ። እሺ ክረስት ማለት የመሬት የላኛው ክፍል ምን እንዲደረጋ እንዲሆን አድርጓል? ፍራክቸርድ እንዲሰነጣጠቅ ምናምን እንዲሰባበር አድርጓል ነው። ዘ ሂውጅ ኳንቲቲ ኦፍ ዘ ላቫ ኬም አውት ስሩ ዚስ ፍራክቸርስ። ስለዚህ ሂውጅ ኳንቲቲ ኦፍ ላቫ ምን ብሏል? ኬም አውት ስሩ ዚስ ፍራክቸርስ። እሺ ዘ አውት ፖሪንግ ኦፍ ዚስ ፍሎ ፍሉድ ኦፍ ባዛልት ስፕሪድ ዋይድሊ ኤንድ ኤክስተንሲቭሊ ኤንድ ከቨር ላርጅ ፓርት ኦፍ ሜሶዞይክ ሴድመንታሪ ላየርስ ቱ ፎርም ዘ ኢትዮጵያ ፕላቶ ሰርፌስ ኤንድ ኦልሶ ዘ ፍሎር ኦፍ ዘ ፕሬዘንት ዴይ ሪፍት ቫሊ። አሁን ምንድን ነው ይሄ አውት ፖሪንግ ኦፍ ዚስ ፍሉድ ኦፍ ዘ ፍሉድ ኦፍ ባዛልት ምንድን ነው? በሰፊው ምን ብሏል? ተሰራጭቷል። ኤንድ ኤክስተንሲቭሊ ኤንድ ከቨር የላርጅ ፓርት ኦፍ ሜሶዞይክ ሴድመንታሪ ላየርስ። እንደገና ምንድን ነው ሰፊውን የሜሶዞይክ ሴድመንታሪ ላየር ምን ብሎ ነበር? ሸፍኖ ነበር። ከዛ ይህ ምን ፈጠረ? ከዛ የኢትዮጵያ ፕላቶ ምንለው የመሬት ክፍል እንዲፈጠር አድርጓል። ከዛ ኦልሶ ዘ ፍሎር ኦፍ ዘ ፕሬዘንት ደይ ማን ይሄ በአሁኑ ሰዓት ስምጥ ሸለቆ እያለ የምንጠራው ነገር እንዲፈጠር ምክንያት ሁኗል ነው። አዛት ታይም በዛን ሰዓት ዘ ሪፍት ቫሊ ወዝ ኖት የት ፎርምድ። ግን በዛን ሰዓት ሪፍት ቫሊ ስምጥ ሸለቆ ምንለው ነገር ምን አላለ አልተፈጠረም ነበር። እሺ ዘ ማስ ኦፍ ላቫ ወዝ ሶ ኢመንስ። እሺ ላቫ የምንለው ነገር ደግሞ ምንድን ነው? በጣም በሰፊው ይገኝ ነበር። ዘ ማስ ኦፍ ላቫ የላቫው ክብደት ወይም ምንድን ነው ማግኒቲዩዱ በጣም ምንድን ነበር? ላርጅ ወይም ሂውጅ ነበር። ዛት ኢት ፎርምድ ኤ ቲክ ላየር ኦፍ ቮልካኒክ ሮክስ ኦን ዘ ፕላቶ። ስለዚህ ላቫው በጣም ማግኒቲዩዱ ከፍተኛ ስለሆነ ምን ፈጠረ? ቲክ ላየርስ ኦፍ ቮልካኒክ ሮክስ ኦን ዘ ፕላቶ ፈጠረ። ዊች ማውንትድ ሞር ዛን 1000 ሜትር ሳበብ ሲሌብል ኢን ዘ ኖርዝ ሴንትራል ሃይላንድ ሲላ። እሺ ዌር ዘ ላቫ ከምስ አውት ስሩ ቬንትስ። እሺ ላቫ ወደ ምን ሲቀየር? ወደ ቬንት። እሺ ከለሩ በደንብ ማይታይ ከሆነ በዚህ ላድርገው እና እሺ ምንድነው ዘ ላቫ ከምስ ላቫው ወደ ምን እየተቀየረ ሲሄድ? ወደ ቬንት ሲቀየር ዘ ሂውጅ ቮልካኒክ ሮክስ ይሄ ትልልቅ ቮልካኒክ ሮኮች ምን ይላሉ? ዌር ፒልድ አፕ ቱ ፎርም መኒ ኤንድ ሂውጅ ቮልካኒክ ማውንቴንስ ቶሪንግ ዘ ፕላት ባዛልቲክ ፕላቶስ ይላል። ስለዚህ ላቫው መጀመሪያ ወደ ምን ሲቀየር? ወደ ቬንት ተቀየረ። ከዛ ምን ላቫው ወደ ቬንት ከተቀየረ በኋላ ሂውጅ ቮልካኒክ ሮኮች ምን ይላሉ? ፒልድ አፕ ያደርጉና to form many and huge volcanic mountains towering the flat basaltic plateau ይፈጠራል ነው። this volcanic material is known as volcanic material ምን ተብሎ ይጠራል? ተራፒን ላቫ ወይም ደግሞ ትራፒያን ላቫ ወይም ደግሞ ትራፕ ስሬስ ላቫ ተብሎ ይጠራል ነው። volcanic material ይሄ ማለት volcanic mountains እንዲፈጠሩ ምክንያት የሚሆኑ ማቴሪያል ወይም ምንድነው እንደ ጥሬ ዕቃ ሆኖ የሚያገለግለው ነገር ምን ይባላል? ትራፒያን ላቫ ወይም ደግሞ ትራፕ ስሬስ ላቫ ተብሎ ይጠራ ነበር ነው። ዌር ኢት ኢዝ ኖት ዲስኪትድ ባይ ኢሮዥን ዘ ኢትዮጵያን ፕላቶ ሃድ ፍላት ኤንድ ኒርሊ ሆሪዞንታል ሰርፌስ። ይህ ቦታ በሽርሸራ ባይጠቃ ኑሮ ይላል። ዌር ኢት ኢዝ ኖት ዲስኪትድ ባይ ኢሮዥን ይህ ቦታ በሽርሸራ ኢሮዥን ሚንስ ሽርሸራ ማለት ነው። በሽርሸራ ባይጠቃ ኑሮ ዘ ኢትዮጵያን ፕላቶ ሃድ ፍላት የኢትዮጵያ ፕላቶ ወይም ፕላቶ የምንለው የመሬቷ ክፍል ምን ይሆን ነበር ነው? ምን ሆኖ እናገኘው ነበር ነው? ሆሪዞንታል ሰርፌስ ሆኖ እናገኘው ነበር። this is an expression of the peneplainid precambrian surfaces the smoothing effect of the mesozoic deposition and the spreading of the trap series lava over the mesozoic sediments ይላል። እሺ ከዛ the formation of the rift valley
አሁን ምንድነው ያው አንደኛውን አየን ምንድን ነበር ያልነው ዛፕ ሊፍቲንግ ኦፍ ዛረጎ ኢትዮጵያን ላንድ ማስ ኤንድ ዛውት ፖሪፍ ኦፍ ላ ላቫ ፍሉድን አየን። አሁን ደግሞ ዘ ፎርሜሽን ኦፍ ሪፍት ቫሊ፣ ሪፍት ቫሊ ስንት ሸለቆ የምንለው ነገር እንዴት ነው የተፈጠረው የሚለውን ስናይ ደግሞ እሺ ስንት ሸለቆ ደግሞ እንዴት ነው የተፈጠረው የሚለውን ስናይ ዘ ፎርሜሽን ኦፍ ሪፍት ቫሊ ኢዝ ሳይድ ቱ ቢ ሪሌትድ ዊዝ ዘ ቲዮሪ ኦፍ ዋት ፕሌት ቲክቶኒክ በቲክቶኒክ አክቲቪቲ ነው የተፈጠረ ማለት ነው። እሺ አኮርዲንግ ቱ ዘ ቲዮሪ ዘ ሪፍት ቫሊ ሜይ ቢ ላይንግ ኦን ዘ እርዝስ ክረስት ቢሎ ዊች ላተራል ሞመንት ኦፍ ዘ ክረስት ኢን ኦፖዚት ዳይሬክሽንስ ፕሮዲውሲንግ ቴንሽናል ፎርስስ። አሁን ሁለት ቴክቶኒክ አክቲቪቲዎች ምንድነው አክቲቪቲው ቴክቶኒክ አክቲቪቲው የሚካሄደው የት ነው? ከመሬት የላኛው ክፍል ላይ ነው ወይም ክረስት የምንለው ላይ ማለት ነው። እና ግን ድርጅቱ የሚከናወነው ግን እንዴት ነው? ዘ ክረስት ቢሎ ዊች ላተራል ሞመንት ኦፍ ዘ ክረስት ኢን ኦፖዚት ዳይሬክሽንስ ፕሮዲውሲንግ ቴንሽናል ፎርስስ። አሁን በሁለት ቴክቶኒክ ፎርሶች አማካኝነት ከመሬት የላይ ገጸ ምድር ላይ ምንድን ነው ሁለት ቴንሽናል ፎርስ ሲፈጥሩ ዛት ኮዝድ ፓራሬል እሺ ፍራክቸር ኦፍ ኦር ፎልቲንግ ኦን ዘ ሳይድስ ኦፍ ዛፕ አርኪድ ስዌል አስ ዘ ቴንሽን ዋይደንድ ኢን ዘ ፍራክቸርስ ዘ ሴንትራል ፓርት ኦፍ ዘ ላንድማስ ኮላፕስድ ፎርም አን ኤክስተንሲቭ ስትራክቸር። እሺ ከዛ ምን ይፈጥራል? ዲ ኤክስተንሲቭ ስትራክቸራል ዲፕሬሽን ይፈጥራል ናውናስ ሬፍት ቫሊ። ስለዚህ የሬፍት ቫሊ አፈጣጠር እንደዚህ ነው ማለት ነው። እሺ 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 ሌላው ምንድነው ዘ ሜጀር ፎልቲንግ ሞመንትስ ፕሮባብሊ እሺ ቢጋን ኢን ዘ ሌት ኦል ኦሊጆሳይን ኦር ሜሶ ማይሶይን ኢፖችስ ኦፍ ዘ ሴኖዞይክ ኤራ። ምንድነው አብዛኞቹ ይሄ ፎልቲንግ ዘ ሜጀር ፎልቲንግ ሞመንት የምንላቸው ፎልቲንግ ሞመንት የምንለው የጀመረው መቼ ነው? ሌት ኦሊጎሳይን ወይም ደግሞ ሜዮሳይን ኢፖችስ በእነዚህ ኢፖቾች ጊዜ ነው የተፈጠረው ነው። ከዛ ኢራውስ ምን ነበር? ሴኖዞይክ ኤራ this rifted and the red sea through which began to folded from the north rift ማድረግ የጀመሩት የተጋ ነው ቀይ ባህር ላይ ከዛስ which began to folded ወደ ምን እየታጠፉ መምጣት ጀመሩ ወደ ሰሜኑ የመሬት ክፍል ማለት በት the major rifting affecting the whole african rift system እሺ affects the whole African rift system including that of Ethiopia and the Gulf of Aden took place in the Miocene epochs. Rifting and faulting however continued all the time through the Paleocene and even እንደገና ደግሞ ምን Pleistocene epochs እንደ ይሄ ምንድነው ይሄ ይቅርታ rifting እና faulting የምንለው ነገር እስከ መቼ ድረስ ቀጥሏል? በኦሊጎሳይን ሜሶሳይንም ነበረ በሴኖዞይክ ኢራ ማለት ነው። እንደገና እስከ የት ነበረ? ፓሊዮሳይን እና ፓሊስቶሳይን ኢፖች እስከ እነዚህ ኢፖቾች ሁሉ ሲከናወን ነበር ነው። እሺ ዘ ሬድ ሲ ኤንድ ዘ ጎልፍ ኦፍ ኤደን ዌር ኮነክትድ አስ ሪዛልት ኦፍ ሪፍቲንግ ኤንድ ፎልቲንግ ኦፍ ዘ ላንድ ብሪጅ ዛት ሰፓሬትድ ዘም ይላል። እሺ ይሄ የቀይ ባህርና ጎልፍ ኦፍ ኤደን የምንለው ምን ብለው ነበር? ኮነክት ተገናኝተው ነበረ በምን ምክንያት? በሪፍቲንግ እና ፎልቲንግ አማካኝነት። እሺ ያ ማለት ሁለቱን ለይቶ ወይም እንደ ደንበር ሆኖ ሲያገለግል የነበረው የመሬት ክፍል በሪፍቲንግ እና በፎልቲንግ አማካኝነት ፈረሰና ማንና ማን ቀይ ባህርና ጎልፍ ኦፍ ኤደን ምን ሆነው ነበር? ኮኔክትድ ሆነው ነበር ነው። አዘ ሴም ፒሪድ ፓሊዮሳይን። እሺ በፓሊዮሳይን ጊዜ ዛፋር ዲፐርሽን ኢንክሉዲንግ ዘ ጎልፍ ኦፍ ዙላ ምንለው ወዝ ዳውን ፎልትድ አሎዊንግ ዘ ሬድ ሲ ዋተር ቱ ፐነትሬት ፋር ሳይድ። ይህ ድርጊትም ተከናውኖ ምንድነው ዛፋር ዲፕሬሽን ምንለው የአፋር ዝቅተኛ ቦታ ምንለው ማለት ነው። ዘ ሪቨርስ ታይልቲንግ ኤንድ ቮልካኒክ አክቲቪቲስ እንደዚህ እንደገና ደግሞ ሪቨርሲንግ ታይልቲንግ እና ቮልካኒክ አክቲቪቲዎች ደግሞ ላተር ፓሊስቶሳይን ብሎክድ ዘ ኮኔክሽን ኤንድ ምን አደረጉ? ግንኙነቱን ዘጉ። ኤንድ አይዞሌቲንግ ዘ ኤክስቴንሽን ኦፍ ዘ ሲ አሎዊንግ ማች ኦፍ ዘ ዋተር ቱ ቢ ኢቫፖሬት ምን እንዲያደርጉ እንደ በተቃራኒው ደግሞ
ታይልቲንግ እና ቮልካኒክ አክቲቪቲዎች ምን አደረጉ? የእንትን የባህሩንና የመሬቱን ግንኙነት ዘጉ። ከዛ ከዘጉት በኋላ ምን አደረጉ? አይዞሌትድ ዘ ኤክስቴንሽን ኦፍ ዘ ሲ፣ ባህሩን ከመሬቱ ለዩት ማለት ነው። ከዛ አሎዊንግ ማች ኦፍ ዘ ዋተር ቱ ኢቫፖሬት፣ ምን እንዲያደርጉ ምክንያት ሆኑ? አብዛኛው ባህሩ ላይ ያለው ውሃ እንዲተን ምክንያት ሆኑ ነው። አስ ኤ ሪዛልት ዘ ቲክ ሳላይን ማቴሪያልስ አኮሙሌትድ፣ በዚህ ምክንያት ውሃው እየፈሰሰ በመሄዱ ምክንያት ምንድን ነው ቲክ ሳላይን ማቴሪያሎች ባህሩ ላይ ምን ማለት መከማቸት ጀመሩ ወይም መሰብሰብ ጀመሩ። ዱሪንግ ዘ ሴም ፔሪድ ዘ ኤሪያ ቢትዊን ዘ ደንከል ዲፕሬሽን ኤንድ ዘ ሬድ ሲ ዋዝ አፕሊፍትድ ቱ ፎርም አፓር ብሎክ ማውንቴን። ከዛ በተመሳሳይ ሰዓት በደንከል ዲፕሬሽን እና በሬድ በቀይ ባህር መካከል ያለው ቦታ ምን አለ አፕሊፍት አደረገና አፋር ብሎክ ማውንቴን እንዲፈጠር ምክንያት ሆነ ነው። እሺ ዘ ስፓሻል ኤክስተንት ኦፍ ዘ ሬፍት ቫሊ የሚለውን ደግሞ እስቲ እንዲህ። እሺ ዘ ኢትዮጵያን ሬፍት ቫሊ ዘ ፓርት ኦፍ ዘ ግሬት ኢስት አፍሪካን ሬፍት ቫሊ፣ የኢትዮጵያ ስምጥ ሸለቆ ምንድን ነው? የታላቁ ምስራቅ አፍሪካ ስምጥ ሸለቆ አካል ነው። ዛት ኤክስተንድስ ፍሮም ፓላስታይን ጆርዳን፣ ከፓላስቲን ጆርዳን እስከ ኢንዞነርስቱ ማላዊ ሞዛምቢክን ዘ ሳውዝ ከማንድ ከፓላስቲን ጆርዳን እስከ የት ይደርስ ነበር? በሰሜን ከፓላስቲን ጆርዳን ተነስቶ ማላዊ ሞዛምቢክ ደቡብ ይደርስ ነበር ነው። ፎር ዘ ዲስታንስ ኦፍ አባውት እርዝመቱም ስንት ነው? 7200 ኪሎ ሜትርስ ኦፍ ዚስ 560 ኪሎ ሜትርስ 5600 ኪሎ ሜትሩ ማን ውስጥ ብቻ ነው? ኢን አፍሪካ አፍሪካ ውስጥ ብቻ ማለት ነው። ኦፍ ዚስ ከ7200 ኪሎ ሜትሩ 5600 ኪሎ ሜትሩ ግን የት ምድር ላይ ነበር? አፍሪካ ምድር ላይ ነበር ማለት ነው። ኤንድ 1700 ኪሎ ሜትርስ ኢን ኤርትራ። እሺ 1700 ኪሎ ሜትሩ በኤርትራ። እሺ ኤንድ ኢትዮጵያ የኢትዮጵያና የኤርትራን መሬት እስኪለቅ ድረስ ያለው ርዝመት 1700 ኪሎ ሜትር ነው ማለት ነው። እሺ ኦን ላንድ ዘ ዋይደስት ፓርት ኦፍ ዘ ሬፍት ቫሊ ኢዝ ዘ አፋር ትሪያንግል። እሺ ከሪፍት ቫሊ ላይ ወይም ሰፊውን ቦታ የሚሸፍነው ምንድን ነው? የአፋር ትሪያንግል። ያ ማለት ከቱ 200-300 ኪሎ ሜትር። እሺ ከ200 እስከ 300 ኪሎ ሜትር የሚሆነውን የስምጥ ሸለቆውን የመሬት ክፍል የሚሸፍነው ማን ነው? አፋር ትሪያንግል ምንለው ቦታ ማለት ነው። ዘ ሬድ ሲ ኤንድ ዘ ጎልፍ ኦፍ ኤደን። እሺ ዘ ሬድ ሲ ኤንድ ዘ ጎልፍ ኦፍ ኤደን ኤንድ ዘ ኢስት አፍሪካን ሲስተም ሚት ፎርም ዘ ትሪያንጉላር ዲፕሬሽን ኦፍ ዘ አፋር ዌር ዘ ኮባርሲንግ ላይስ አባውት 125 ሜትርስ ቢሎ ሲ ሌቭል ይላል። እሺ አሁን የቀይ ባህር ጎልፍ ኦፍ ኤደን እና ኢስት አፍሪካን ሲስተም እነሱ ሶስቶቹ በአንድ ላይ ተገናኝተው ምን ፈጠሩ? ዘ ትሪያንጉላር ዲፕሬሽን ኦፍ ዘ አፋር አፋርን ፈጠሩ። ከዛ እሱም ምን ይባል ነበር? ዌር ዘ ኮባርሲንግ ላይስ አባውት 100 ከባህር ወለል በታች ርዝመቱም ስንት ነበር? 125 ሜትር። ከባህር ወለል በላይ ከተባለ ከፍተኛ ቦታ ነው። ይሄኛው በጣም ዝቅተኛ ቦታ ስለሆነ ከባህር ወለል በታች ርዝመቱ ስንት ነው? 1200 ሜትር ይደርስ ነበር። ዘ ፎርሜሽን ኦፍ ዘ ጎልፍ ኦፍ ኤደን ኤንድ ዘ ሰፓሬሽን ኦፍ ዘ አረቢያን ፔንዙላ ፎርም ዘ ሆርን ኦፍ አፍሪካ። እሺ አሁን የአረብ ምድር አረቢያን ፔንዙላ ምንለው የአረብ ምድርና ጎልፍ ኦፍ ኤደን በመለያየታቸው ምክንያት ምንድን ነው አሁን የአፍሪካ ቀንድ ምንለው አካባቢ ምን ብሏል ተፈጠረ? ኦልሶ ቱክ ፕለስ ዱሪንግ ዘ ቴርሻሪ ፔሪድ ይላል። እሺ ዘ ሬፍት ቫሊ ሪጅን ኦፍ ኢትዮጵያ ኢዝ ዘ ሞስት አንስቴብል ፓርት ኦፍ ዘ ካንትሪ። አሁን ኢትዮጵያ ውስጥ ያለው የስምጥ ሸለቆ ክፍል ምንድን ነው? በጣም ያልተረጋጋ ወይም ምንድን ነው ይሄ አንስቴብል ፓርት ኦፍ ዘ ካንትሪ ነው። ምኑ? ኢትዮጵያ ውስጥ ያለው የስምጥ ሸለቆ ክፍል ዜር አር ኑመሪየስ ሆት ስፕሪንግስ። አሁን ኢትዮጵያ ውስጥ ካለው ሬፍት ቫሊ ውስጥ ምን ይገኛል? በጣም ብዙ የሆነ ሆት ስፕሪንግ ይገኛል። ፈሞራልስ ምንለው አክቲቭ ቮልካኖስ ይሄ ምንድን ነበር? ንቅ እሳተ ገሞራ ምንላቸው ማለት ነው። አክቲቭ እና ከዛ ምን አለ ጋይስተርስ ምንለው ፍሪኩዌንት ኤርዝኩዌክስ
እንደገና ደግሞ ተከታታይ የሆነ ምን የመሬት መንቀጥቀጥ። ስለዚህ አሁን የመሬት መንቀጥቀጥ ካለ አክቲቭ ቮልካኖስ ካለ ሆት ስፕሪንግስ ካለ እንግዲህ ይህም ቦታ የተረጋጋ ነው ማለት እንችላለን። በዚህ ምክንያት ዘ ሪፍት ቫሊ ሪጅን ኦፍ ኢትዮጵያ ኢዝ ዘ ሞስት አንስቴብል ፓርት ኦፍ ዘ ካንትሪ ብለን ኮንክሉድ ማድረግ እንችላለን። ዋይ ቢኮዝ ዜር አር ኑመሪስ ሆት ስፕሪንግስ ፌሞራልስ አክቲቭ ቮልካኖስ ጋይስተርስ ኤንድ ፍሪኮንት ሪስኪስ። እሺ ዘ ፎርሜሽን ኦፍ ዘ ሪፍት ቫሊ ሃዝ ዘ ፎሎዊንግ ስትራክቸራል ፊዚዮግራፊክ ኢፌክትስ። እሺ አሁን የሪፍት ቫሊ በመፈጠሩ ምክንያት መሬት ላይ ምን አሉ ስትራክቸራል ኢፌክት ወይም ፊዚዮግራፊክ ኢፌክቶች ምንላቸው አሉ። ለምሳሌ ኢት ዲቫይድስ ዘኢትዮጵያን ፕላቶ ኢንቱ ቱ። እሺ የኢትዮጵያውን የፕላቶውን ክፍል ወደ ሁለት ከፍሎታል። አንድ ይህን ያዙ። በሁለተኛ ደረጃ ኢት ሰፓሬትስ ዘ አረቢያን ላንድ ማስ ፍሮም አፍሪካን ላንድ ማስ። እሺ የአረብ ምድር ከአፍሪካ ምድር እንዲለይ ሁለቱ ተነጣጥለው እንዲኖሩ አድርጓል። ማን ዘ ፎርሜሽን ኦፍ ሪፍት ቫሊ። አንደኛው ኢት ዲቫይድስ ዘ ኢትዮጵያን ላንድ ፕላቶ ኢንቱ ቱ፣ አንድ ኢት ሰፓሬትስ ዘ አረቢያን ላንድ ማስ ፍሮም አፍሪካን ላንድ ማስ፣ ሁለት ኢት ኮዝስ ዘ ፎርሜሽን ኦፍ ዴድ ሲ። ዴድ ሲ ማለት ሙት ባህር ሬድ ሲ። እሺ ዘ ጎልፍ ኦፍ ኤደን ስሮት። እሺ በጊዜ ሂደት ምን ሙት ባህር እንዲፈጠር የቀይ ባህር እያለን አሁን የምንጠራው ቦታ እንዲፈጠር እና ጎልፍ ኦፍ ኤደን የኤደን ባህረ ሰላጤ ማለት ነው። ጎልፍ ኦፍ ኤደን ሲባል በአማርኛ የኤደን ባህረ ሰላጤ። ህብረተሰብ ሳይንስ የሚለውን በአማርኛ ምናምን የተማራችሁ ልጆች ካላችሁ ማለት በእንግሊዝኛ የተማራችሁ ያው ጎልፍ ኦፍ ኤደን ነው የሚባለው፣ ግን በአማርኛ የተማራችሁት የኤደን ባህረ ሰላጤ ማለት ነው። ጎልፍ ኦፍ ኤደን ማለት እሺ። እሺ ኢት ክሬትስ ቢያዝንሴን ፎልት ዲፕሬሽንስ ኦን ዊች ዘ ሪፍት ቫሊ ሌክስ ፎርምድ። እንደገና ደግሞ ምን ይሄ ቢያዝን የምንለው ነገር ፎልቲንግ ዲፕሬሽን እንዲፈጠር አድርጓል። ከዛ ኦን እንደገና ደግሞ የስምጥ ሸለቆ ሐይቆች እንዲፈጠሩ አድርጓል ማለት ነው። እንግዲህ ቢያንስ አራት ነገሮች እንዲከናወኑ አድርጓል። ኢት ዲቫይድስ ዘ ኢትዮጵያን ፕላቶ ኢንቱ ቱ፣ አንድ ኢት ሰፓሬትስ ዘ አረቢያን ላንድ ማስ ፍሮም አፍሪካን ላንድ ማስ፣ የስ ኢት ኮዝስ ዘ ፎርሜሽን ኦፍ ዴድ ሲ ሬድ ሲ ኤንድ ጎልፍ ኦፍ ኤደን። አዎ እነዚህ ሶስት የተፈጥሮ ሀብቶች እንዲፈጠሩ አድርጓል። ሙት ባህር፣ ቀይ ባህር እና የኤደን ባህረ ሰላጤ ማለት ነው። ከዛ ፎልቲንግ ኤንድ ጋርባን ፎርሜሽን። እሺ ፎልቲንግ ኤንድ ጋርቤን ፎርሜሽን አር ኖት ኦንሊ ሊሚትድ ቱ፣ እነዚህ ነገሮች ደግሞ በማን ብቻ የተወሰኑ አሉ? በሬፍት ቫሊ። ፎር ኤግዛምፕል ሲሚላር ቲክቶኒክ አክቲቪቲስ ሀቭ ኦከርድ ኢን ሌክ ጣና ቤዝን። እሺ ተመሳሳይ የሆነ ልክ ከስምጥ ሸለቆ ተመሳሳይ የሆነ ቲክቶኒክ አክቲቪቲ የት ላይም ተካሂዷል? ጣና ሀይቅ አካባቢም ተካሂዷል። ሀውኤቨር ዘ ፎርሜሽን ኦፍ ሌክ ጣና ሀድ ቢን አክሰንቲዌትድ ባይ ወይም አክሰንቲዌትድ ባይ ወይም ደግሞ አክሰንቲዌትድ ባይ ምንድነው ቮልካኒክ አክቲቪቲ። ግን የጣና ሀይቅ የተፈጠረው ግን በምንድነው? በቮልካኒክ አክቲቪቲ ነው፣ በቲክቶኒክ አክቲቪቲ አይደለም ማለት ነው። ሶ ዛት ዘ ላቫ ፎሎውስ ፍሎ ኢን ዘ ሳውዝ ኢስት ኤንድ ሀድ ዳምድ ፓርት ኦፍ ዘ ሬም ቱ ዲፕን ዘ ቢያዝን ይላል። ፎልቲንግ ኢን ዘ አዘር ፕሌስስ ሀድ ስትራክቸራል ኮንትሮል አሎንግ ሰም ፓርትስ ኦፍ ዘ ሪቨር ኮርስስ። እሺ እንግዲህ በመጨረሻ ምንድነው ኳተርናሪ ቮልካኒክ ኢራፕሽን ሴን ዲፖዚሽንስ የሚለውን እኔ እስኪ ኳተርናሪ ቮልካኒክ ኢራፕሽን ሴን ዲፖዚሽንስ ዘይ አር ረሰንት ቮልካኒክ አክቲቪቲስ። አሁን እነዚህ በጣም የቅርብ የሆኑ ቮልካኒክ አክቲቪቲዎች ናቸው። ዛት ቴክ ቱክ ፕለስ አፍተር ዘ ፎርሜሽን ኦፍ ሪፍት ቫሊ። የተከናወኑት ግን መቼ ነው? የስምጥ ሸለቆ ከተፈጠረ በኋላ፣ ከመፈጠሩ በፊት ሳይሆን ከተፈጠረ በኋላ። ዚስ ኦከርዲን ዘ ፓሊዮሳይኒክ ሶሪ ዘ ፓሊዮሳይን ኤንድ ፓሊዮስቶሳይን ኢፖችስ ምንላቸው ላይ ነው የተከናወኑ? ምን የትኛው ዘ ኳተርናሪ ቮልካኒክ ኢራፕሽን ሴን ዲፖዚሽንስ ምንለው ሁኔታዎች ወይም ድርጊቶች የተፈጸሙት መቼ ነው? ዛር ረሰንት ቮልካኒክ አክቲቪቲስ ዛት ቱክ ፕለስ አፍተር ዘ ፎርሜሽን ኦፍ ዋት የስምጥ ሸለቆ ከተፈጠረ በኋላ። እሺ ከዛ ዚስ ኦከርድ ዘ ፓሊዮሳይን ኤንድ ፓሊስቶሳይን ኢፖችስ በእነዚህ ኢፖቾች ጊዜ ተከናውነዋል ነው። ዚስ ኢዝ ዘ ኮንቲኒዌሽን ኦፍ ዘ ቲክቶኒክ ኤንድ ቮልካኒክ አክቲቪቲ። እንደገና ቲክቶኒክ እና ቮልካኒክ አክቲቪቲ የምንላቸው ወይም ፕሮሰስ የምንላቸው ነገሮች እንዲቆዩ ለረጅም ጊዜ እንዲቆዩም ምክንያት ሆነዋል ነው። ዛት ኤርሊየር አፌክትስ ዘ ሪፍት ቫሊ
ኢንፎርሜሽን። ስለዚህ ቀስ በቀስ ወይም በጊዜ ሂደት ምንድን ነው የስምጥ ሸለቆ መፈጠርን ምን እያደረጉት ተጽዕኖ እያሳደሩበት መጡ ነው። It occurred in the formation of renewed rifting and faulting and more volcanism. ስለዚህ ይሄ ደግሞ ቀስ እያለ ምን ማድረግ ጀመረ? አዳዲስ ሪፍቲንግ እና ፎልቲንግ እንዲፈጠር ምክንያት እየሆነ መጣ። ከዛ እየጨመረ እየጨመረ ሲሄድ ምን መፈጠር ጀመረ? ቮልካኒዝም መፈጠር ጀመረ ነው። This activity was generally limited to the floor of the rift valley and the region of the south of Lake Tana. እነዚህ ድርጊቶችም ወይም እነዚህ የፕሮሰሶችም የተለያየ የተወሰኑ ነበሩ። The floor of rift valley እና the region of south of Lake Tana. Where the lava covers an area of more than 3000 kilometers square. Eden volcanoes and recent faultings are more extensively developed in the upper region. እሺ ይሄ ላቫው እስከ 300 ኪሎ ሜትር ሶሪ እስከ 3000 ኪሎ ሜትር ስፔር ሲሸፍን የኤደን ቮልካኖስ ምንላቸው ኤደን ቮልካኒክ አክቲቪቲስ ምንላቸውና ረሰንት ፎልቲንግ ምንላቸው አሁን በቅርብ የተካሄዱ ፎልቲንግ አክቲቪቲዎች የትን ይሸፍኑ ነበር? የአፋር ክልልን ይሸፍኑ ነበር ነው። ዘ ኤሪያ ኢዝ ሻተርድ ባይ ኑሜሪየስ ፎልትስ ኤንድ ሳብጀክት ቱ ኤክስተንሲቭ ስክሮሸስ ባዛልት ኢራፕሽን እንዲካሄድ አድርጓል ነው። እሺ ዘ ላተር ፌኖሜና ኢዝ ኦልሶ ዋይድሊ ማኒፌስትድ ኢን ዘ ሜን ኢትዮጵያን ሪፍት ቫሊ ስፔሻሊ ኢን ኢትስ ኖርዘርን ሴክሽን። እሺ ሰም ኦፍ ዘ ኢራፕሽንስ ሃቭ ኦከርድ ኢን ዘ ላስት ፊው ሀንድረድ የርስ የተወሰኑ ኢራፕሽኖች ደግሞ የተካሄዱት ከምንድ ነው? ከተወሰነ ጊዜ በኋላ ወይም ከተወሰነ አመት በኋላ ማለት ነው። እሺ because of their recent occurrence ወከር ያደረጉት ወይም የተገኙት አሁን በቅርቡ ስለሆነ the Eden volcanics have relatively well preserved and visible morphological features. አሁን ምንድን ያደረግነው አሁን እኛ ወደ አለንበት እኛ ወደ ምን ወርበት ዘመን እየቀረብን ስለመጣ Eden volcanic activities ምን ሆን are relatively well preserved ምንድነው እንዲሁ በቀላሉ ባይናችን ለናያቸው የምንችል የሆኑ መጡ። ከዛ ቪዚብል ሞርፎሎጂካል ፊቸርስ በጣም ግልጽ ነው የሚታዩ የመሬት ገጽታዎች እየሆኑ መጥተዋል ነው። ዘ ቤዚክ ቮልካኒክ ፊቸርስ ኦፍ ዘ ኤደን ስሬስ ኢንክሉድስ አሁን እንግዲህ ቤዚክ ቮልካኒክ ፊቸርስ ኦፍ ዘ ኤደን ስሬስ የሚባሉት አንደኛው ኑመሪዮስ ፍሬሽሊ ፕሪዘርቭድ ቮልካኒክ ኮንስ ማኒ ኦፍ ዊች ሃቭ ኤክስፕሎሲቭ ክራተርስ አሁን ዘ ቤዚክ ቮልካኒክ ፊቸርስ ኦፍ ዘ ኤደን ስሬስ ኢንክሉድ የሚያካትታቸው ምን ምናቸው ካላልን አንደኛ ኑመሪየስ ኤንድ ፍሬሽሊ ፕሪዘርቭድ ቮልካኒክ ኮንስ ማኒ ኦፍ ዊች አር ኤክስፕሎሲቭሊ ክራተር ምን ነው ክራተር ሌክ ምን ነው ማለት ነው። ሰም ኦፍ ዚስ አር አክቲቭ ዱቤ ኤርታ ኤሊ የስ አንደኛው አክቲቭ ዱቤ የምንለው ኤርታ ሌ የምንለው አፍሬራ በፊት ግን ድሮ መጻፍ ላይ ግን ታች ክላስ ላይ ስንተኛ ክፍል እንደሆነ አላስታውስም እንጂ አፍዴራ ነበር የሚባል የነበረ እዚህ ደግሞ አፍሬራ ችግር የለውም አፍሬራ ብላችሁ ያዙ። ኦፍ ዚስ ኤርታሌ ኢዝ ዘ ሞስት አክቲቭ ቮልካኖ ኢን ኢትዮጵያ ንቅ እሳተ ገሞራ የሚባለው እሳተ ገሞራ በሁለት ይከፈላል ፍዝና ንቅ ተብሎ። ስለዚህ አክቲቭ ቮልካኖ የሚባለው ማነው? ኤርታሌ። ኤርታሌ ኢዝ ዘ ሞስት አክቲቭ ቮልካኖ ኢን ኢትዮጵያ ግን ዘ ቤዚክ ቮልካኒክ ፊቸርስ ኦፍ ዘ ኤደን ስሬስ የሚባሉትን በደንብ ያዙ። አንደኛው ምን ነበር? ቮልካኒክ ኮን የምንለው ኤክስፕሎሲቭ ክራተርስ ሰም ኦፍ ዚስ አር አክቲቭ ዱቤ ኤርታሌ እና አፍሬራ የሚባሉት ሶስቶቹን እንዳትረሱ። እሺ ቮልካኒክ ሄልስ ኤንድ ማውንቴንስ ቤዚክ ቮልካኒክ እንትን ቮልካኒክ ፊቸርስ ከምንላቸው ውስጥ አሁን ምን አለ? ቮልካኒክ ሄልስ ኤንድ ማውንቴንስ ሰም ኦፍ ዊች አር ሰሚ ዶርማንት አዎ ሰሚ ዶርማንት። አሁን ሰሚ ዶርማንት ሲባል ፍዝ እሳተ ገሞራ ምንላቸው ሰሚ ዶርማንት ሚንስ ፍዝ። እሺ ለምሳሌ ማን አለ? ፋንታል የሚባል አለ፣ ቦስቲ ጎዳ የሚባል አለ። ኒር አዳማ ቦስቲ አዳማ አካባቢ ያላችሁ ልጆች ቼክ አድርጉ። እንግዲህ ቦስቲ ጎዳ ኒር አዳማ ያው እድሉ ገጥሟችሁ ያያችሁት ምናምን ልትኖሩ ትችላላችሁ፣ ግን እዛው አካባቢ ያላችሁት ቢያንስ ተፈጥሮ ማወቅ ስለሆነ እስኪ ታላላቆቻችሁን ጠይቃችሁ ምንድን ነው
ቦስቲ ጎዳ ወይም አዳማ አካባቢ የተካሄደው ፍዝ እሳተ ገሞራ የሚባለው ማለት ነው። እንደገና ደግሞ አሌቶ ኖርዝ ኦፍ ሌክ ዝዋይ። እሺ ዝዋይ ሀይቅ አካባቢ ደግሞ ምን የሚባል ፍዝ እሳተ ገሞራ ነበረ? አሌቶ። እሺ ፓንታሌ፣ ፓንታሌ የሚባል እንደገና ደግሞ ችቤ ኖርዝ ዘ ኖርዘርን ፓርት ኦፍ ሌክ ሀዋሳ። ሀዋሳ አካባቢ ደግሞ አሁን ምን የሚባል ፍዝ እሳተ ገሞራ አለ? ሀዋሳ ደቡብ እንትን ሰሜኑ አካባቢ ችቤ፣ ችቤ የሚባል ፍዝ እሳተ ገሞራ አለ። እሺ ኤክስተንሲቭ ላቫ ፊልድስ ኤንድ ላቫ ሹትስ ሰም ኦፍ ዊች አር ቬሪ ረሰንት። እንደገና ደግሞ ኤክስተንሲቭ ላቫ ፊልድ ሴን ላቫ ሽትስ ራሱ ምንድን ናቸው? ዘ ቤዚክ ፍል ቮልካን ፊቸርስ ኦፍ ዘይደን ሲሪስ የምንላቸው ናቸው ማለት። እንደገና ደግሞ ላቫ ሪጅስ የምንለው አለ። ከዛ ተርማል ስፕሪንግስ ኤንድ ፋሙ ራልስ። ይሄ ተርማል ስፕሪንግስ ማለት ይሄ ምንድን ነበረ? ሙቆ ፍል ውሃ የምንለው ማለት ነው። እንደገና ደግሞ ፋሙ ራልስ የምንለው እሱ ሁሉ ምንድነው ዘ ቤዚክ ቮልካኒክ ፊቸርስ ኦፍ ዘ ሄደን ስሬስ ከምንለው ይካተታ ነው። ኳተርናሪ ዲፖዚሽን የሚለውን ደግሞ ስናይ እሺ፣ ይቅርታ ዱሪንግ ዘ ኳተርናሪ ፔሪድ ኦፍ ዘ ሴኖዞይክ ኢራ እሺ፣ ዘ ርዝ ኤክስፔሪየንስድ የማርክድ ክላይሜቲክ ቼንጅ። በዚህ በኳተርናሪ ፔሪዶ ሴኖዞይክ ኢራ ጊዜ መሬት ምን ምንድን ነበር? ክላይማቲክ ቼንጅ የክላይሜት የአየር ንብረት ለውጥ ነበራት ነው። ዌር ዋርመር ምንድን ነበር? በጣም ሞቃት። ኤንድ ድራይ ፔሪድስ ዌር አልተርኔቲንግ ዊዝ ኩለር ኤንድ ዌት ፔሪድስ ዚስ ዋዝ ዘ ታይም ኦፍ ዘ ላስት አይስ ኤጅ። ምንድን ነው የበረዶ አመት ምን ነው? ለምን? ምክንያቱም አንደኛ የአየር ንብረቱ ምንድነው ዋርመሬን ድራይ ፔሪድስ ዌር አልተርኔቲንግ ዊዝ ወደ ምን ኩለር ኤንድ ዌት ፔሪድስ። ይሄ ዋርመር እና ድራይ ፔሪዱ ወደ ምን ተቀየረ? ወደ ኩለር እና ዌት ፔሪድስ ስለተቀየረ ይህንን ጊዜ ምን ብለን እንጠራው ነበር? ዘ ታይም ኦፍ ዘ ላስት ኦፍ ዘ አይስ ዋት ኤጅ ብለን እንጠራው ነበር ነው። ከዛ ኢን ዘ ሚድል ኤንድ ሃይ አልቲቲዩድ ኢን ዘ ሚድል ኤንድ ዋት ሃይ አልቲቲዩድ ኤሪያስ ዘ ታይም ኦፍ ፕሉቪያል ሬንስ ኢን አፍሪካ። አይ ብዙ ጊዜ ይቺ ነገር በጥያቄ ላይ ምናምን ራሱ ትመጣለች፣ ምክንያቱም ስፔሻል ነገር ስለሆነች። እሺ ምንድን ነው ኢን ዘ ሚድል ኤንድ ዘ ሃይ ላቲቱድ ኤሪያስ ዘ ታይም ኦፍ ዘ ፕሉቪያል ሬንስ ኢን አፍሪካ። እሺ ዘ ሄቪ ፕሉቪያል ሬንስ ኢሮደድ ኢን ኢትዮጵያ ፕላቶ። እሺ ይሄ ከባዱ የፕሉቪያል ዝናብ የሚባለው በአፍሪካ ውስጥ የተከናወነ ወይም የነበረው ዝናብ ምንድን ነው የኢትዮጵያን ፕላቶ ምን አድርጎት ነበር? ሸርሽሮት ነበር። ኤንድ ዘ ኢሮድድ ማቴሪያልስ ዌር ዲፖዚትድ ኢን ዘ ሪፍት ቫሊ ሌክስ። እናም በዛን ሰዓት ፕላቶ ላይ በኢሮዥን አማካኝነት እንትኖቹ ማቴሪያሎቹ ሄደው የት ጋ ይሰበሰቡ ነበር? ሪፍት ቫሊ የስምጥ ሸለቆ ሀይቆች ላይ የሄዱ ተሰበሰቡ ነበር ነው። ዘ ኤክሰሲቭ ሬን ሪዛልትድ ኢን ዘ ኤክሰሲቭ ሰርፌስ ፍሎ። አሁን ከፍተኛ ዝናብ ካለ የፕሉቪዮ ምንድን ነው ፕሉቪያን ዘ ሬን ያል ነው ማለት ነው። እሱ ምን ይፈጥር ነበር? ሬን ሪዛልትድ ኢን ኤክሰሲቭ ሰርፌስ ፍሎ ዘ ሪቨርስ ዌር መኒ ኤንድ ላርጅ። ወንዞቹ ራሱ ምንድን ነበሩ? በጣም ብዙና ትልልቅ ነበሩ። እሺ ዘይ ኬሪድ ኤሎት ኦፍ ዋት ዋተር ኤን ሴድመንትስ። እሺ እንግዲህ ወንዞቹ ብዛታቸው ብዙ ስለሆኑና ምንድን ትልልቅ ስለሆኑ ምንድን ነበር ብዙ ውሃን ተሸክመውና ብዙ ዝቃጭ አለቶች ሊሆን ይችላል አፈርን ተሸክሞ ይሄዱ ነበር ነው። ከዛ ሌክ ኤንድ ማርሺ ኤሪያስ ቢከም ኑመሪዮስ ዲ ኤንድ ዲፕ። ሌክ እና ማርሺ ኤሪያዎች ምን እየበዙና እየጨመሩ መጡ። እንደገና ደግሞ ዲፕ ዴፕዛቸው ሀይታቸው ራሱ ውሃ የመያዝ ችሎታቸው ራሱ ምን እየጨመረ መጣ ነው። መኒ ዌር ኢንላርጅድ ኤንድ ከቨርድ ማች ኤሪያ ኤንድ ኢቨን ኢመርጅድ ቱጌዘር። እሺ አብዛኛዎቹ ምንድን ነበሩ? በጣም ትልልቅና ከመሆናቸው የተነሳ ብዙ ብዙ ቦታ ሸፍነው ምንድን ነው ይኖሩ ነበር። ምን እስከሚያደርጉ ድረስ አንድ ላይ እስከሚሆኑ ድረስ። ፎር ኤግዛምፕል ለምሳሌ ዝዋይ ላንጋኖ ሻላ ዝዋይ ላንጋኖ ሻላ
እዚህ አካባቢ የምታውቁ ልጆች በደንብ ብታዩ ጥሩ ነው። ዝዋይ፣ ላንጋኖ፣ ሻሎ፣ ከዛ ሐዋሳ ሻሎ፣ ሐዋሳ ሻሎ፣ ጫሞ አባይ። እሺ፣ ሌክ አቢ ኤንድ ኒርሊ ስሞለር ሌክስ ኤንድ ማርሽ ቢያዝንስ ፎርምድ ሂውጅ ሌክስ። አሁን ለምሳሌ ዝዋይ፣ ላንጋኖ፣ ሻላ ሆነው በአንድ ላይ አንድ ትልቅ ሀይቅ ፈጥረው ነበር። ሐዋሳ ሻሎ፣ ጫሞ አባይ፣ ሌክ አባይ ኤንድ ዘ ኒርሊ ስሞለር ሌክስ ኤንድ ማርሽ ቢያዝንስ ፎርምድ ሂውጅ ሌክስ። እሺ፣ አፍተር ኦፍ ዘ ፕሉቪያል ሬን ከፕሉቪያል ዝናብ በኋላ ዘርዝስ ክላይሜት ቢኬም ዋት ዋርመሬን ድራየር። እሺ፣ ከፕሉቪያል ዝናብ በኋላ ወይም ሬን በኋላ ከሱ ዝናብ በኋላ ምንድን ነው የመሬት መልካ እንትን የአየር ንብረት ምንድን ነበር? በጣም ሞቃትና ደረቅ ነበር። ዘስ ኢቲ ኢንክሪዝድ ዘ ሬት ኦፍ ኢቫፖሬሽን። ይሄ ደግሞ ምን ይጨምራል? ይሄ መቼም የአየር ንብረቱ በጣም ሞቃትና ደረቅ ከሆነ ምንድነው የውሃትነት ምናምን ይጨምራል። አዎ፣ ዛት ዲሚኒሽድ ዘ ሳይዝ ኦፍ ሌክስ። ስለዚህ ይሄ ደግሞ ምንን እየቀነሰ መጣ? የሀይቆችን ውሃ ይዘቱ ምን እያለው መጣ? እየቀነሰው መጣ። በዚህም ምክንያት እሺ፣ በዚህም ምክንያት ምንድን እየሆነ ነው ማለት ነው? እሺ፣ ቱዴይ ዜር አር ላክስትሬን ዲፖዚትስ ኦፍ ኮንቲኔንታል ኦሪጂን አራውንድ መኒ ኦፍ ዘኢትዮጵያ ሌክስ ሪቨር ቫሊስ ኤንድ ሎላንድስ ይላል። ስለዚህ የሀይቆች ይዘት የአከማቹት ውሃ እየቀነሰ በመምጣት ምክንያት ላኩስትሬን ዲፖዚትስ ኦፍ ኮንቲኔንታል ኦሪጂን አራውንድ መኒ ኦፍ ኢትዮጵያን ሌክስ ሪቨር ቫሊስ ኤንድ ሎላንድስ ይላል። አኮርዲንግ ቱ ዘ ፕሌስ ኤንድ ዘ ማነር ኦፍ ዲፖዚሽን and depositing agents these deposits are divided as follows። ስለዚህ በዲፖዚሽኑ ሁኔታና በዲፖዚቲንግ ኤጀንቶቹ አማካይነት ዲፖዚት የሚያደርጉ ነገሮችን ወይም ኤጀንቶችን በስንት እንከፍላቸዋለን? በአምስት ከፍለን ማየት እንችላለን ነው። አንደኛው ላኩስትሬን ዲፖዚትስ የሚባል አለ። ላኩስትሬን ይሄ ማለት ማን ዲፖዚት ኦን ፎርመር ሌክ ቤድስ። እሺ፣ እንደገና ስዊፒ ዲፕሬሽንስ። እሺ፣ ከዛ ፍሉቪያል ዲፖዚትስ የሚባሉት አሉ። እነዚህ ደግሞ ዲፖዚት ኦን ዘ ባንክ ኦፍ ሪቨርስ። እሺ፣ ከዛ ፍሎ ፕሌን ቦዚን ፕላቶ ኤንድ ፉት ሄልስ። እሺ፣ ከኢሲ የመጀመሪያው ላኩስትሬን ዲፖዚትስ የሚባሉ ዲፖዚትስ ኦን ፎርመር ሌክ ቤድስ ኤንድ ስዋምፒ ዲፐርሽንስ የምንላቸው ይሄ ሀይቆች አካባቢና ረግረጋማ ቦታዎች አካባቢ የሚደረግ ዲፖዚሽን ምን ይባላል? ላኩስትሬን ዲፖዚት ይባላል። ፍሉቪያል ዲፖዚት ማለት ደግሞ ዲፖዚት ኦን ዘ ባንክስ ኦፍ ሪቨርስ፣ ይሄ ከወንዞች ዳርቻ አካባቢ። ፍሉድ ፕሌን ቦዝ ኢን ፕላቶ፣ እንደገና ደግሞ ፉት ሄልስ። እሺ፣ እንደገና ደግሞ ግላሽዮ ፍሉቪያል ዲፖዚት ኤንድ ኢሮዥናል ፊቸርስ የሚባሉት ደግሞ ዚስ አር ኦከርድ ኦን ሃይ ማውንቴንስ፣ ያው ትልልቅ ተራሮች ላይ ሰቻስ፣ ለምሳሌ እንደ ባሌ ሌላ ምን የምንለው አለ? ካካ ማውንት የምንለው ላይ እንደገና ሌላ አሊዮና ኤሎን ዲፖዚት የምንለው አር ዋይድ ዊንድ ብሎውን ዲፖዚት። እነዚህ በንፋስ አማካኝነት የሚደረጉ ዲፖዚቶች ምን ይባላሉ? ኤሎኒያን ዲፖዚት ተብለው ይጠራሉ ነው። ስለዚህ ከዛ በመጨረሻ ኮስታል ኤንድ ማሪን ዲፖዚት። ይህ ኮስታል እና ማሪን ዲፖዚት ማለት ምን ማለት ነው ስንል ዲፖዚት ኦን ሲ ኢንቬድድ ኤንድ ሲ ከቨርድ ፕሌስ። ይህ ደግሞ በሲ ኢንቬድ እና በሲ ከበርድ አማካኝነት የሚፈጠሩ ዲፖዚት ምን ይባላል? ኮስታል ኤንድ ማሪን ዲፖዚት ተብሎ ይጠራል። ዘ ኳተርናሪ ዲፖዚት አር ሜይንሊ ፋውንዲን ሬፍት ቫሊ። እሺ፣ ኳተርናሪ ዲፖዚቶች በብዛት የሚገኙት ከየት ነው? ሬፍት ቫሊ፣ አፓር ኤንድ ሌክ ሪጅን። እንደገና ደግሞ ሌላ ባሮ ሎላንድ፣ የባሮ ዝቅተኛ ቦታ የምንለው። እሺ፣ ሳውዘርን ቦረና፣ ደቡብ ቦረና አካባቢ ፓርትስ ኦፍ ኖርዝ ዌስተር ሎላንድስ ምንድን ነው? ደቡብ ሶሪ ሰሜን ምስራቅ ሰሜን ምዕራብ ዝቅተኛ ቦታ አካባቢ ላይ ምን እናገኛለን? ዘኳተርናል ዲፖዚሳ በሰፊው ምን ብለው እናገኛለን? ተሰራጭተው እናገኛለን ነው። ጀነራሊ እንዳጠቃላይ ዘሴኖዞይክ ሮክስ ከበር 50% ኦፍ ዘላንድ ማስ ኦፍ ሰከንድሪ። ስለዚህ ጠቅላላ ስናደርገው በሴኖዞይክ የሴኖዞይክ ሮክ የምንላቸው የሀገራችንን የመሬት ክፍል ስንት ፐርሰንቱን ይሸፍናሉ? 50%። ዚስ ኢንክሉድስ ሃይላንድ
ቴርሻሪ ቮልካኖስ ለምሳሌ ባዛልት የምንለውን ጨምሮ እንደገና ቴርሻሪ አስዌላስ ኳተርናሪ ቮልካኒክስ ኤንድ ሴዲመንትስ ኦፍ ዘሬፍት ቫሊ የሚለውን ጨምሮ ማለት። ስለዚህ ይህን ቶፒክ እንደዚህ አድርገን ጨረስነው። ትንሽ ቪዲዮ የረዘመ ይመስለኛል፣ ያው በደንብ እንደተረዱ ስለምፈልግ ዲቴል ስለማወራ ነው። እና ደግሞ ያው አንዳንድ ሳወራ ያው የቃላት ግድፈት ምናምን ሊኖር ይችላል፣ እና ደግሞ ዳይሬክትሊ የእንግሊዝኛ ትርጉማቸው ማናገኛቸው ቃላት ሊኖሩ ይችላሉ። እሱን ያው እናንተ ትረዱኛላችሁ ብዬ አስባለሁ። ይሄ ፓርቲቱን በዚህ ጨርሻለሁ። የማንኛውም ሀሳብ አስተያየት ካላችሁ ኮመንት ላይ አስቀምጡልኝ። አሁንም በድጋሚ የምነግራችሁ ይህን ቻናል በጣም አስተማሪ እና ብዙ ቁም ነገር የምትጨብጡበት ስለሆነ ለብዙ ሰዎች እንዲዳረስ ላይክ፣ ሼር ኤንድ ሳብስክራይብ ማድረግን እንዳትረሱ እላለሁ። አመሰግናለሁ። ጨርሻለሁ። መልካም ጊዜ።